Salam ጤና ይስጥልኝ ሁላችሁም. This message is for John from Unemployment Law Project. Can you input 9441 pound? That will help me know that which number is yours so that you'll be on here as a panelist rather than a participant of the call. So this message is for John, Unemployment Law Project. If you can press 9441 pound, that will help me out a lot. Thank you. Okay. እሺ እንግዲህ እንጀምር ፕሮግራማችንን Thank you በጣም ሁላችሁም ስለመጣችሁ ይሄን ፕሮግራም እናመሰግናለን እንደገናም ደግሞ ዛሬ የማዘርስ ዴይ ስለሆነ ሃፒ ማዘርስ ዴይ ላለውኝ ለሁላችሁም እሺ እንግዲህ አሁን እንግዲህ ሁሉ ጊዜ እንደምናቀርበው በየሳምንቱ እሁድ አንድ ሰዓት ላይ የምናቀርበው ፕሮግራም ነው ይሄ እና እኔ ስሜ ሰላማዊት ምስጋናው ይባላል እና በየእሁዱ 1 PM የማቀርበው ፕሮግራም ነው እንደገናም ደግሞ ሁሉ ጊዜ የምናቀርበው አዲስ ኢንፎርሜሽን ነው ስለዚህ ሌላ ጊዜ በዚህ ሰዓት የምትሰሙት ኢንፎርሜሽን ሌላ ነገሮች የሚያስፈልጋችሁ ከሆነ ሌላ ጊዜ የተቀረጹት ፕሮግራሞች ጋር ሄዳችሁ ማየት ትችላላችሁ እሱን ለማድረግ www.smisgano.com ብላችሁ ማየት ትችላላችሁ እኔ ስራዬ የዩኒቨርሲቲ ኦፍ ዋሽንግተን ሰራተኛ ነኝ እዛ ሲኒየር ማኔጀር ኦፍ ኮሚዩኒቲ ኢንጌጅመንት ኤንድ ስትራቴጂ እንደሱ አይነት ሮል ነው ያለኝ ግን ይሄንን ፕሮግራም ማቀርበው ስለ ኮሮና ቫይረስ በአማርኛ በየሳምንቱ የማቀርበው ፕሮግራም ግን በራሴ just በኮሚዩኒቲ ሰርቪስ ለማድረግ ብዬ ነው ስለዚህ ከስራዬ ጋር የተያያዘ ነገር አይደለም ወይም የሚከፈለኝም ነገርም የለም ግን ይሄ just እኔ የተማርኩት ፐብሊክ ሄልት ስለሆነ እንደገናም ደግሞ ብዙ ያለው ቲንግ በኢትዮጵያ ኮሚዩኒቲ በአሁኑ ሰዓት ስለዚህ ኮሮና ቫይረስ አንድ ትክክለኛ ኢንፎርሜሽን አይደርሰንም ወይም ሲደርሰን ደግሞ ዘግይቶ ሊሆን ይችላል እንደገና ደግሞ ይሄ በጥቅም የሚገኙ ነገሮች ስራ ላጣ ሰው ስሞል ቢዝነስ አለው ምናምን ነገር በጣም የኛ ሰዎች ይሄን ኢንፎርሜሽን ወይም ይሄንን ሰርቪስ ለማግኘት በጣም እየተቸገሩ ነው አንዳንድ ጊዜ በቋንቋ ምክንያት ይሆናል አንዳንድ ጊዜ ደግሞ በቃ ኢንፎርሜሽኑ ላይ ለነሱ ጋር ላይመጣ ይችላል ወይም የተለያየ ነገር ብቻ ግን በዛ ምክንያት ነው እኔ ደግሞ ይሄን ፕሮግራም ማቅረብ የፈለኩትኝ because ሳየው በጣም ብዙ የኛ ኮሚዩኒቲ ላይ በጣም የተቸገረን መሰለኝና እንግዲህ በመችለው በማቀው እና እኔም ደግሞ በስራዬ ምክንያቱም በተለያየ ምክንያት ብዙ የኢሚግራንት ምናምን የሚረዱ ሰዎችና ኦርጋናይዜሽኖች ስለማቅ በዛውም እነሱን እየጠራዋቸው እንዲነግሯችሁ እንደገናም ደግሞ እነሱን እንዴት ነው ደውላችሁ ፕሮግራም ማግኘት የምትችሉት አፕሊኬሽን መሙላት ካስቸገራችሁ ማንጋ መደወል እንዳለባችሁ ምናምን የሚለውን ነገር አይቼ ነው ይሄን ፕሮግራም ያቀረብኩት ግን እንደ ኮሚዩኒቲ ሰርቪስ ነው እንግዲህ እሱን ለማለት ፈልጌ ነበር ዛሬ 3 ገስቶች አሉን እነሱ አንደኛው ጆን ተርፓክ ይባላል እሱ ደግሞ ኤግዜኪቲቭ ዳይሬክተር እንትን ሎየር ነው አተርኒ ነው Unemployment Law Project የሚባል ነን ፕሮፊት እዚህ አካባቢ ሲያትል አካባቢ አለ እሱ የሱ ኤግዜኪቲቭ ዳይሬክተር ነው ሌላ ደግሞ አለማየሁ ባህታ የሚባል ኢትዮጵያዊ ነው እሱ ደግሞ ሲያትል ፐብሊክ ስኩልስ ነው የሚሰራው ብዙ ጊዜ እዛ የኮሌጅ እና የካሪየር ቲም አላቸው እዛ ውስጥ ነው የሚሰራው ብዙ ጊዜ ስለ ቴክኖሎጂ ነገር ነው ሞር ፎከስ የሚያደርገው እና ከሲያትል ዩኒቨርሲቲ እና ከዱክ ዩኒቨርሲቲ ዲግሪዎች አሉት
እሱ ያናገረናል ትንሽ ስለ ሲያትል ፐብሊክ ስኩል ስለ ኤጁኬሽን አይነት ነገሮች ከዛ ደግሞ ማህሌት ደግሞ ከዘሩ ሌላ ጊዜ መጣችው ነበረች እንግዲህ አሁን ዛሬ መታለች በጣም እናመሰግናለን እሷ ዋሽንግተን ስቴት ዲፓርትመንት ኦፍ ሄልት ነው የምትሰራው እና ፎከሷ ኢመርጀንሲ አይነት ኢመርጀንሲ ሲኖር እንዴት ነው ሰው መረዳት ያለበት መነገር ያለበት የሚለውን አይነት ነገር ለስቴቱ ትሰራለች ማለት ነው እንግዲህ ሁላችንም ገስት እናመሰግናለን ዛሬ በጣም ፎከስ የምናደርገው እንደገላልኳችሁ ይሄ በኮቪድ ምክንያት ጥቅሞች ያሉት ነገር ነው እንግዲህ ብዙ ሰዎች አይ ቲንክ ችግር ያየሁትኝ ብዙ ሰው እየደወለልኝ ምናምን የጠየቀኝ ምንድነው ስለ አንኤምፕሎይመንት ነው እንግዲህ በጣም ስንደውል ማንንም ያነሳ የለም ወይም ደግሞ እንዲህ አይነት ነገር ስንፈልግ የሚያነሳ ሰው የለም የሚል አይነት ችግር ነው ያየሁትኝ ስለዚህ ዛሬ ለዛ ነው ያንን አንኤምፕሎይመንት ላው ሰው ያመጣውትኝ ሎየሩን because እንዲህ አይነት ነገር በጣም ይረዳሉ ስለዚህ ለዛ ብዬ እሱን ለብዙ ጊዜ እንነጋገራለን ግን ሌላም ነገሮች ስለ ፐብሊክ ሄልት ማለት ስለ ኮሮና አሁን እንደረሰ ምናምን የሚለውንም ነገር እንነጋገራለን ይቅርታ አንድ ጊዜ እሺ ሰላም ጤና ይስጥልኝ ይቅርታ አይ ቲንክ ቅድም እንትን ሳሎን አልቀርሚት ሆኜ ነው እስካሁን ድረስ ወደ 3 ደቂቃ አውርቻለሁ ለብቻዬ ማለት ነው እና ይቅርታ በጣም አንዳንድ ጊዜ እንደ አይነት ቴክኖሎጂ ሁላችንንም ትንሽ ያስቸግራል እንግዲህ ግን ለማንኛውም አሁን ገብቻለሁኝ አመሰግናለሁ ለፔሸንታችሁ ስለቆያችሁ አመሰግናለሁ በጣም እሺ እንግዲህ ልጀምር በደንብ የዚህ ጊዜ እንግዲህ አሁን እየሰማችሁኝ ነው ጥሩ ነው መጀመሪያ እንግዲህ ለፈለኩት ምንድነው በጣም ዌልካም ልላችሁ ነው እናመሰግናለን በጣም ስለመጣችሁ እዚህ ፕሮግራም ላይ በየሳምንቱ የምናቀርበው ፕሮግራም ነው እንግዲህ እና በየሳምንቱ ስለ ኮሮና ቫይረስ ነው የምናቀርበው እንደገናም ደግሞ በየሳምንቱ የሚለዋወጥ ኢንፎርሜሽን ነው ማለት አንድ አይነት ነገር አይደለም በየሳምንቱ የምናቀርበው እንደገናም ደግሞ በየሳምንቱ ከማርች ጀምሮ እያቀረብን ነው እሑድ 1 ሰዓት ላይ እና ለመልሳችሁ ለመጣችሁ ሰዎች በጣም እናመሰግናለን አዲስ ከሆናችሁም ዌልካም እላለሁኝ እንግዲህ ይሄን ፕሮግራም እስከ ተፈለገ ድረስ ለመቀጠል ነው እንግዲህ የምሞክረው በስራዬ እንግዲህ እንትን ውስጥ ነው የምሰራው ዩኒቨርሲቲ ኦፍ ዋሽንግተን ነው እንግዲህ የምሰራው senior manager of community engagement and strategy ነው የምሰራው እና በቃ ይሄን ግን ፕሮግራም ማቀርበው በየእሑድ ግን public health community service ብዬ ነው ማቀርበው ከስራዬ ጋር የተያያዘ ነገር አይደለም ይሄ ራሱ ቀጥታ የማረጋው ነገር ነው ማለት ነው ለኮሚኒቲ ብዬ because ብዙ ነገር ያየሁት ምንድነው እኛ ጋር የኛ ኮሚኒቲ ጋር ኢትዮጵያዊ ጋር ብዙ ኢትዮጵያኖች ጋር እዚህ ሲያትል የሚኖሩ ኢንፎርሜሽን ቶሎ እንደማይደርስ ነው ያየሁት ሌላ ደግሞ አንዳንድ ጊዜ ሲደርስ ደግሞ ትክክል ያልሆነ ኢንፎርሜሽን ይቀርብልናል ምናምን ዩቲዩብ ያያየን የተለያየ ነገርና እንዴት ነው እሱን ማስተካከል አንድ ነው ሌላ ደግሞ ምንድነው ጥቅሞች ያሉት በዚህ በኮቪድ ምክንያት ስራ ላጣ ሰው ቢዝነሱ ለቆመበት ሰው ወይም ስራ ለቀነሰበት ሰው እንዴት ነው ምን አይነት ኢንፎርሜሽን ነው ያለው ብዬ በአማርኛ በሚገባን በሚስማማን አይነት ቋንቋና አይነት ነገር ብዬ ለማቅረብ ነው እና በጣም ደስ ብሎኛል ይሄን ፕሮግራም በማቅረቤም እናንተም ሁሉ ጊዜ እየመጣችሁ እንደገናም ደግሞ ካለቀም በኋላ ፕሮግራሙ እየነገራችሁ ምን ማስተካከል እንዳለብኝ እንዴት በደንብ ጥሩ እንዲሆን ምናምን ስለምትነግሩኝ በጣም አመሰግናለሁ እና በየሳምንቱ እንግዲህ ገስት አመጣለሁኝ እና ዛሬ 3 ሰዎች አሉ ከኛ ጋር አሉ እንግዲህ ይሄን ፕሮግራም ለማቅረብ እንትን ሊረዱን
አንደኛው ጆን ተርፓክ ይባላል እንግዲህ እዚህ አሜሪካዊ ነው ኤግዜክቲቭ ዳይሬክተር ነው attorney at unemployment law project and then at this time actually if John if you can hear me if you can on your phone if you can dial 9441 pound that will let me know that you are one of the panelists because I don't recognize your number so that would really help me out so for John if you could do that and welcome thank you so much for being here እሺ እንግዲህ የሚቀጥለው ሰው ደግሞ ገስታችን አለማየሁ ይባላል እሱ ሲያትል ፐብሊክ ስኩል ነው የሚሰራው ኮሌጅ ኤንድ ካሪየር ቲም ነው የሚሰራው ብዙ ጊዜ ፎከሱ ቴክኖሎጂ ኢኒሺቲቭ ነው እና ከሲያትል ዩኒቨርሲቲ እና ከዱክ ዩኒቨርሲቲ ነው እንግዲህ ዲግሪዎች ያሉት እንደገና ደግሞ ማህሌት ሌላ ጊዜ ሌላ ሳምንቶች የመጣች ገስት ናት እሷ ዋሽንግተን ስቴት ዲፓርትመንት ኦፍ ሄልት ነው የምትሰራው እንግዲህ ብዙ ጊዜ እንደዚህ እንደ ኮቪድ ወይም ሌላ ነገር ራሱ ኢመርጀንሲ ሲመጣ የሷ ኦፊስ ነው እንግዲህ የሚሰራውና እሷ እዛ ውስጥ ነው የምታገለግለው ማለት ነው ዛሬ በጣም ፎከስ የምናደርገው እንግዲህ ብዙ ሰዎች ደውለውልኝ ነበር በዚህ ሳምንት ብዙ ጊዜ ጥያቄያቸው ምን ነበረ እየደወልን unemployment benefit ሞልተናል ግን ሞልተንም ራሱ እናገኘው አላወቅነውምና ግራ ገብቶናል ምንድነው ነገሩ አይነት እና ብዙ ሰዎች እንግዲህ ትንሽ ፍራስትሬትድ የሆኑት ነገር ነውና ለዛ ነው ይሄን ጆን የሚባለውን ሰውዬ የunemployment law የሚሰራው ሎየር ነው እዛ ኤግዜክቲቭ ዳይሬክተር ነው እና እሱ በጣም እንደ አይነት ስራ ነው የሚሰሩትና አይ ቲንክ የሚረዳ ይመስለኛል እሱ ለዋሽንግተን ስቴት unemployment office አይደለም የሚሰራው እነሱ በጣም እኔም ራሱ አግኝቻቸው እዚህ ፕሮግራም ባመጣቸው ደስ ይለኝ ነበር ግን በጣም ምንም ሪች ማይደረጉ ሰዎች ናቸው እና ይሄ ሰው ግን ከነሱ ጋር በጣም የሚሰራ ነን ፕሮፊት ውስጥ ሆነውና ለብዙ ጊዜ ይሄንን unemployment የሚሰራ ሰው ስለሆነ እሱ ኢንፎርሜሽን ይሰጠናል እንግዲህ ስለሱ ነው የምንነጋገረው በጣም እንደገናም ደግሞ እንደማስታወስ ነገር ለማስታወስ እዚህ ጋር ሌላ ሳምንቶች ያመለጣችሁ ፕሮግራሞች ዌብሳይት ላይ አሉ እዛ ሄዳችሁ ማዳመጥ መስማት ትችላላችሁ እሱን ለማግኘት www.smisgano ብላችሁ .com ማለት ነው እዛ ብላችሁ ማየት ትችላላችሁ እንደገናም ደግሞ ቀጥታ ጥያቄ ካላችሁ እኔ ቮይስ ሜል ጋር መተው ትችላላችሁ የኔ ስልክ ቁጥር 503-663-8391 ነው እና እሱ ጋር ደውላችሁ ቮይስ ሜል ላኩልኝ ለየአንዳንዱ ሰው መደወል አልችልም ግን ያላችሁትን ሁሉ ነገር ሰብስቤ በዚህ ፕሮግራም መልሱን እንዲመጣ አረጋለሁ ወይ መልሱ እንዲመለስ አረጋለሁ እንግዲህ እንደዛ ነው እሺ እንግዲህ አሁን ወደ ፕሮግራሙ ቀጥታ ስንገባ መጀመሪያ ባጭሩ እንዴት ነው የት ነው ኮቪድ ባውንሳት እንዴት ነው የሚለውን ነገር ነው ማቀርበው ዛሬ እንግዲህ እሁድ ሜይ 10 ነው እና በዛ ቀን በዋሽንግተን ስቴት ውስጥ በቃ ቶታል እስካሁን ድረስ በሆነው ነገር በኮቪድ ምክንያት 921 ሰዎች ሞተዋል እንደገናም ደግሞ እንዳለ ቶታል በቃ እንዳለ ተደምሩት 16674 ሰዎች ተመርምረው ፖዚቲቭ እንደሆኑ እናውቃለን ካለፈው ሳምንት እሁድ እስካሁን ድረስ ስንት ሰው ሞተ ማለት ነው 90 ሰው ማለት ላስት ዊክ ስንነጋገር 880 ብቻ ነበር ሰው የሞተው አሁን 90 ሰው ተጨመረበት ማለት ነው እንደገናም ደግሞ በዚህ ሳምንት 1500 ሰው ኢንፌክሽን እንዳለው ታወቀ ተጨመረ ማለት ነው ስለዚህ ይሄ ምንድነው የሚነግረን አሁንም ሰው እየሞተ ነው አሁንም ሰው እየታመመ ነው በኮቪድ ማለት ነው እና ስቲል መጠንቀቃችንን ማቆም የለብንም ሌላ እንግዲህ ስቲል አሁን ትሩ የሚሆነው ነገር አሁንም ምንድነው ትንሽ አዛውንቶች እድሜያቸው ከፍ ያለ ሰዎች በጣም የሚጠቁት እነሱ ናቸው እንደገናም ደግሞ ይሄ ሌላ ነገር ኦሬዲ የሚያማቸው ሰዎች ሜቢ ዳያቤቲስ ሊኖርባቸው ይችላል ሃርት ኮንዲሽን ሊኖራቸው ይችላልና እንደሱ አይነት ሰዎች በጣም ይጠቃሉ በጣም ከሚሞቱት ሰዎች እነሱ ናቸው በጣም ትልቅ ነበር ማለት ነው ሌላ ደግሞ እንዲ ማይኖሪቲ እንደሚባለው ኢሚግራንት እንደኛ ሰዎች ጥቁር ሰዎች ላቲኖች ምናምን እነሱ ናቸው በጣም ሞር የሚታመሙትም የሚሞቱትም ስለዚህ እኛ እንግዲህ በጣም መጠንቀቅ አለብን ማለት ነው
ሁሉ ጊዜ ኢንፎርሜሽን ይቀያየራል ስለ ኮቪድ የሚጨመሩ ነገሮች አሉ የሚቀየሩ ነገሮች አሉ ለሱ ዋሽንግተን ስቴት ስልክ ቁጥር አውጥተው በቃ ለሱ ብቻ ለሰው ጥያቄና መልስ ለማድረግ አዘጋጅተዋል እና ኢንተርፕሬቴሽን አላቸው ማስተርጓሚም አላቸው ለአማርኛም የተለያየም ቋንቋ እነሱ ጋር ለመደወል ከፈለጋችሁ 1-800-525-0127 ብላችሁ ደውላችሁ ከሰኞ እስከ እሑድ ድረስ ክፍት ናቸው ማለት ነው እና እዛ ደውላችሁ ጥያቄያችሁን ቀጥታ መልስ ማግኘት ትችላላችሁ እሺ እንግዲህ አሁን ወደ ማህሌት ሄዳለሁኝ ማህሌት ደግሞ እስቲ በዚህ ሳምንት የተቀያየሩ ነገሮች እኛን የሚጠቅመን የኛ ኮሚኒቲን የሚጠቅመን የሚመስላትን ነገር ታቀርብልናለች እና ቴንክ ዩ ማህሌት እሺ በጣም አመሰግናለሁ በኮቪድ-19 ምክንያት ዋሽንግተን ስቴት ቤታችን እንድንቀመጥ ያወጣው ህግ እንደቀጠለ ነው ባለፈው ሳምንት በአራት ደረጃ እንደተከፋፈለ አውርተን ነበረ አሁን ደረጃ 1 ላይ እንገኛለን አሁን የተከፈቱት የመኪና መሸጫዎች አንዳንድ ሱቆች ሙሉ በሙሉ ደግሞ የተከፈተው የሲያትል ፓርኮች ሙሉ በሙሉ ተከፍተዋል ግን በጣም ብዙ ሰው የሚሰበሰብባቸው ቦታዎች ለምሳሌ ግሪን ሌክ ሲዋልድ ፓርክ ጎልደን ጋርደንስ ፓርኪንግ ሎቶቻቸው ክሎዝ ናቸው ሰው ተሰብስቦ 6 ፊት ርቀቱ ሳይጠብቅ እንዳይገናኝ ማለት ነው እና ደግሞ ፒክኒክ ቴብሎችም ስቲል እንደተዘጉ ናቸው መሰብሰቢያ አዳራሾችም እንደዚሁ ፌዝ 2 ወይም ደረጃ 2 ጁን 1 ይከፈታል ተብሎ ይጀምራል ይቅርታ ጁን 1 ይጀምራል ተብሎ ይገመታል ፌዝ 2 የሚያጠቃልለው ጸጉር ቤቶችን እና አንዳንድ ሬስቶራንቶችን ነው መስጊድ ቤተክርስቲያኖች እና ሁሉም አይነት ዝግጅቶች ስቲል ተከልክለዋል ገና እሱ ይከፈታል ተብሎ የሚገመተው አሁን ባለን መረጃ መሰረት ጁላይ ውስጥ ይሆናል ሌላው ደግሞ ሁሉም ሰው ያለ ስጋት እንዲንቀሳቀስ ራሱን የሚገለገልበት ማስክና ግለብ ያስፈልገዋል እና እሱን ማስክና ግለብ ለሰው ሁሉ ለማቅረብ ስቴት ኦፍ ዋሽንግተን እና ዲኦኤች በጣም ከፍተኛ የሆነ ጥረት ሁሉም እያደረጉ ነው ይሄንን ያው ማስክና ግለብ በጣም ኃይለኛ ጥረት እንዳለ ባለፈውም ተነጋግረን ነበረ አሁን ማስክና ግለብ ሜዲካል በአጠቃላይ ልብሶችን በሙሉ ራሳቸውን ፕሮቴክት የሚያደርጉበት ልብስ በሙሉ እየተሰጠ ያለው በአራት ደረጃ ተከፋፍሎ ነው አሁን ስቲል አንደኛ ደረጃ ላይ ነን እና አንደኛው ደረጃዎቹ ምንድነው የሚገልጹት በጣም ተጋላጭ ለሆኑ ሰራተኞች አንደኛ ሆነው ከዛ ደግሞ ዝቅ እያለ ሄዳል ማለት ነው እና እስካሁን ድረስ አንደኛ ደረጃ ላይ ብቻ ነው ማከፋፈል የቻልነው ይሄን ግለብና ማስክ ደረጃ 1 ላይ ያሉት ምኖች ናቸው ነርሲንግ ሆሞች ኮንፈርምድ ኮቪድ ኬዝ ያለበት ሆስፒታሎች በጣም ብዙ ከፍተኛ ሰው የታመመበት ሆስፒታሎች እና ደግሞ አምቡላንሶች ለኮቪድ ፔሸንቶች ትራንስፖርት የሚያደርጉ ማለት ነው እና እሱ ደረጃ 1 ላይ ያለው እና እስካሁን ድረስ ደረጃ 1 ነው ለነሱ ነው ቅድሚያ እየተሰጠ ያለው ግን ከባለፈው ሳምንት ጀምሮ አንዳንድ ደረጃ 2 ሆስፒታሎች እና አንዳንድ ሆምለስ ሼልተሮች እስር ቤት እና ዶርሞች ትንሽ የተረፈውን ለማከፋፈል ተችሏል ደረጃ 3 ደግሞ ያው አንዳንድ አይሶሌሽን የለይቶ ማቆያ ክፍሎች ስኪልድ ነርሲንግ ፋሲሊቲስ ሌሎች ተመላላሽ ሆስፒታሎች እና ደረጃ 4 ደግሞ ሆምለስ ሼልተር በሽተኛ የሌለበት እና እንደሱ ለማከፋፈል ነው ሐሳቡ ግን አሁንም ደረጃ 1 ላይ ነን ያለው ምክንያቱም በቂ አቅራቦት የለም የማስክና የግለብ ያው በዓለም የመጣ ችግር ስለሆነ ሁሉም ሰው ከአንድ አይነት ፋብሪካና ከአንድ አይነት ከቻይና እና እዚሁ ካሉ ከፕሮዳክሽን እንትኖች ነው እየተቀበልን ያለነውና ሁላችንም አንድ አይነት ነገር ስለምንፈልግ ለማዳረስ በጣም እየተቸገሩ ነው
ግን መናገር የምፈልገው ለሁሉም ዋሽንግተን ሬዚዳንት ቅድሚያ ተሰጥቶ ይሄ ቤታችሁን እንድትቀመጡ የሚለው ህግ ከመነሳቱ በፊት ለሁሉ ሰው ለማቅረብ ሐሳብ አለ እና እሱ ላይ በጣም እየተሰራ ነው። ሌላው ደግሞ ከዚህ ጋር ተያይዞ ያው ሰው ሆስፒታል ኮቪድ በሽተኛ ያለው ሰው ለሬጉላር ቼክአፕም ከሆስፒታል እየቀረ ነው። ይሄ ደግሞ ኢሚዩናይዜሽን የልጆች ክትባት ላይ በተለይ በጣም ኃይለኛ 40% የሆነ መቀነስ ታይቷል። እናቶች ወላጆች ልጆቻቸውን ያስከተቡ አይደለም። ይሄ ደግሞ ለሌላ ለተላላፊ በሽታ መከላከል የምንችለው እየተከላከልን አይደለምና ይሄን ለማሳሰብ ወዳለው ከልጆቻችሁ ዶክተሮች ጋር ተነጋግራችሁ ሴፍ የሆነ ጊዜና ሰዓት ቦታ መርጣችሁ ልጆቻችሁን እንድታስከትቡና ከሌላ ከሚድን በሽታ ልጆቻችሁን እንድትከላከሉ ነው። ሌላውን ደግሞ ይሄም አንድ አይነት ነው። ያው ሰው ሆስፒታል ሲያመው የሚሄድ አይደለም። ኢመርጀንሲ ሃርት አታክ ሌላ ተፋንጀት ሰው በአጭር ጊዜ የሚገል በሽታ ይዞ ያው ኮቪድ ላለመያዝ ሰው ቤት ቁጭ ያለ ነውና በኮቪድ ሳይሆን በሌላ መዳን በሚችል በሽታ ሰው እየሞተ ነው ያለው። 911 የሚደውል ሰውም የለም። ምክንያቱም ያው አምቡላንስ ከመጣ ወደ ሆስፒታል ይወስደኛል፣ ሆስፒታል ደግሞ በሽታ ይዘኛል እና በኮቪድ ሞታለሁ እያለ ሰው እየቀረ ነው ያለው እና ያው እነሱም በጣም ሆስፒታሎችን በጣም ጥንቃቄ እያደረጉ ነው። ለወለደ እንኳን ቪዚተር ተከልክሏል። ከአንድ ሰው በላይ መግባት አይቻልም። ዶክተሮቹም የራሳቸውን የሙቀታቸውን ሳልካላቸው በጣም ከጽዳት ሰራተኛ ጀምሮ ከትልቁ እስከ ዶክተር ድረስ ሁሉም የራሱን የሚችለውን ጥንቃቄ እያደረገ ነውና በሽታ የሆነ ምልክት ፕሪቬንት የሚደረግ አሁን መከላከል የምንችለው መድኃኒት ያለው በሽታ ስሜት ካላችሁ እባካችሁ ሄዳችሁ ተመርመሩ ወይም ከመሄዳችሁ በፊት ዶክተራችሁን ደውላችሁ ማማከር ትችላላችሁ። ሌላው ደግሞ ሌላው አዲስ ነገር ኢንተርኔት ለመጠቀም ብዙዎቻችን ላይብረሪ እንሄዳለን። አሁን ላይብራሪዎች በመዘጋታቸው በጣም ትልቅ የኢንተርኔት እጥረት ስላለ ዋሽንግተን ስቴት ላይብራሪዎች ፓርኪንግ ላት ውስጥ እና ወደ 600 የሚሆኑ ቦታዎች ላይ የፍሪ ዋይፋይ የኢንተርኔት አገልግሎት ተጀምሯል። ኢንፎርሜሽኑን ለሰላም ሼር አደርጋታለሁ። ዌብሳይት አለ ድራይቭ ኢን ዋይፋይ ዋሽንግተን የሚባል እና እዛ ላይ ሄዳችሁ አቅራቢያችሁን የቤታችሁን አድራሻ ስትከቱ በአቅራቢያችሁ ያለ ኢንተርኔት መገልገያ ቦታ ሄዳችሁ እንድትጠቀሙ ማድረግ ይቻላል ማለት ነው። እና ያው መድኃኒት እና ክትባት እስከሚገኝ ድረስ ያው የጤና ባለሙያ ምክር እየሰማን የሀገሩን ሕግም እየተከተልን አብረን ይህንን አስቸጋሪ ጊዜ እንድናሳልፍ እመክራለሁ። አመሰግናለሁ። በጣም አመሰግናለሁ ማህሌት። ጥያቄ ካለ ለማህሌት በአሁን ሰዓት ስለዚህ ነገር አሁን እሱን መክፈት እችላለሁ። እሺ እንግዲህ እኔ ጥያቄ ካላችሁ ስለ ማህሌት ለማህሌት እኔ አሁን ማህሌት ካለችው ነገር ሞር እንደገና ማለት እንፈልገው ምንድነው በጣም ስለ ኢሚዩናይዜሽን ያለችው ነገር ትክክል ናት። በጣም ማለት ዳታው የሚያሳየውን ነገር ነው እየነገረቻችሁ ያለችው እና በጣም ምንድነው ስፔሻሊ ህፃን ልጆች እንደምታውቁት ልጅ ያላችሁ ሰዎች በጣም ህፃን ሲሆኑ በየ3 ወር ከዛ ደግሞ ተለቅ እያሉ ሲመጡ በየ6 ወር እንደገናም ደግሞ አድገውም ራሱ አለ ኢሚዩናይዜሽን የሚሰጥና በጣም ኢሚዩናይዜሽን በጣም የሚጠቅም ነገር ነው እና ማህሌት እንደ ሰጀስት እንዳደረገችው ከዶክተራችሁ ጋር ተነጋግራችሁ ደውላችሁ እንዴት ነው በአሁን ሰዓት ላምጣት ልጄን ላምጣት እያላችሁ አነጋግራችሁ በዛው ለልጆቻችሁ ኬር ማድረጉን እንዳታቆሙ ብላለሁ እኔም ማለት ነው። እስቲ አይ ቲንክ አንድ ጥያቄ አለ። እሺ ሄሎ ጥያቄ አለሽ? አቤት ይሰማል። አዎ ጥያቄ ስለ ይቅርታ በኮቪድ ምክንያት ስራ ያቆምነ ልጆች አለን። አሁን
እና አንኤምፕሎይመንት በጣም ረጅም ኦልሞስት ማርች 2 ነው ስራ ያቆምነ ምንም አይነት ሄልፕ ግን አላገኘንም ምንድነው ነገሩ እሱንስ የት ነው የምንሄደው እሺ ያው በጣም ጥሩ ጥያቄ ነው በጣም ብዙ ሰዎችም አንዳንድ አይነት ሲቹዌሽን ናቸው ማለት ስራ አቆመው ሜቢ በስራ ስላነሰ ወይም ደግሞ ልጆቻቸው ትምህርት ስለሌላቸው በዛ ምክንያት አለውና ልክ ነሽ እና ስለሱ ትንሽ ቆይተን እንነጋገራለን እፍታት ኦኬ መቆየት ከቻልሽ አንድ ሁለት ሴክሽን አለን ከዛ በኋላ ስለሱ ነው የምንነጋገረው ግን አምልሻውን ከሁለት ወር በላይ ነው አሁን ምን ያሉ ምንም የሚሰጡትም ነገርም የለም ስራ ቦታም ይሆን አይመልሱም ለሰንሰነን ይያሉ ነው ምን መሆን አለበት ታዲያ ይመብላት ልክ ነው እዚህ ሀገር እንደ ኢትዮጵያ እንደገሰሽ ሸምተሽ ቁጭ የምታረጊው ነገር አይደለም ኤቭሪ ዴይ ነው ሾፕ የምታረጊው ሲቀጥል ደግሞ ቤት ክራይስ እንዴት ነው አምለት መሆን አለብን እንደ ስራ ቦታ ላይ ስንረዳ ታመን it's not fair እኮ በጣም ሄልዝ እኮ አንዳንድ በጣም ነው ያስተላው ስንረዳን የታመምነው እኛ ነርሲንግ ስንሰራ ነው እና ከዚህ ያመጣለው ነገር አይደለም ልክ ነሽ በጣም እና ስለሱ ሰፊ አድርገን እንነጋገራለን ወደ 5 ደቂቃ ምናምን ሌላ ነገር የምንነጋገረው አለ ከዛ በኋላ ግን ስለሱ ነው በቃ ብዙ የምንነጋገረው በሱ ነው ስለዚህ ጠብቂን እናመሰግናለን ኦኬ thank you bye አሜን ችግር የለም እሺ እና እናመሰግናለን ልክ ናት በጣም ብዙ ሰው እንደተቸገረ እኔም ሰምቻለሁ ሰውም ደውሎልኛል በዚህ ሳምንት እና እንግዲህ ለዛ ነው ይሄንን ሰው የጃን የሚባለውን ያመጣ ነው ከአንኤምፕሎይመንት ላው ፕሮጀክት እስቲ የሚነግረን ነገር ካለ ማለት ነው ሌላ ወደሱ ከመሄዳችን በፊት አንድ ነገር ማለት የፈለኩት ምንድነው በብዙ ዩቲዩብ ላይ የሚታዩ ኮንስፒረሲ ቲዮሪ አይነት ቪዲዮዎች ሰዎችም ልከውልኛል እንዳይምን ታስቢያለሽ ምን መሰለሽ ምናምን ብለው ማለት ነውና ሁለት ያየሁት አለ አንደኛው የሆነች ዶክተር ናት እንግዲህ እና እንደ ሪሰርቸር ናት ስለዚህ ስለ ቫክሲን ነው የምታወራው ይሄ በሽታ የተጀመረው ሰዎችን ብር ቫክሲን ብለው ብር እንትን እንዲሉ ነው እንዲሰሩ ወይም ሀብታም እንዲሆኑ ብር እንዲያገኙ ብለው ነው እነዚህ ሀብታም ሰዎች ወይም አሜሪካ ያሉ ገቨርንመንቶች ምናምን አንድ ላይ ሆነው አንድ ላይ ተነጋግረው ይሄ በሽታ ሰውን እንዲያጠቃ ከዛ ደግሞ ሰው ከታመመ በኋላ እነሱ ቫክሲን ብለው በጣም ሀብታም ለመሆን ስለሚፈልጉ ነው የሚባል አይነት ነገር አይቻለው ቪዲዮ እንደገናም ደግሞ ዛሬ ደግሞ አንድ ሰው የላከልኝ ምንድነው የእንትን የሚባል የዋሽንግተን ዲሲ ያለው ሌጅስሌተር ያወጣው ነገር 666 የሚባል ምናምን አይነት እና ሁላ ቤት መተው ገቨርንመንቶቹ ቤት መተው በግድ እንትን ሊሉን ይችላሉ ቫክሲን ሊሰጡን ይችላሉ ወይም ደግሞ እንዳመመን ምናምን ቴስት ምርመራ ሊያደርጉብን ይችላል ምናምን አይነት የሚል ነው እንግዲህ እዚህ ሀገር እንደምታውቁት ፍሪደም ኦፍ ስፒች የሚባል ነገር አለ ማለት ማንንም ሰው የፈለገውን ነገር ብዙ ጊዜ ማለት ይችላል እና ፌስቡክ ላይ ማለት አሁን ደግሞ ፌስቡክ በጣም ቀላል ነው ኤኒ ታይም ኦን አርጋችሁ የፈለጋችሁትን ነገር ማለት ትችላላችሁ እና እንደሱ አይነት ነገር ችግሩ የሚያመጣው ምንድነው አንዳንድ ጊዜ የሚያቀም ሰው ዝም ብሎ ፌስቡክ ላይ ዩቲዩብ ላይ ማውራት ይችላል ማለት ነው እና እኛ እነሱ መብት ፍሪደም አላቸው መብት ያላቸው ማድረግ ይችላሉ እኛ ግን ይሄን ነገር ስናዳምጥ መጠንቀቅ አለብን ኤኒ ታይም just ዩቲዩብ ላይ ስለሆነ ወይም ቪዲዮ ቆንጆ ተደርጎ ስለተሰራ ወይም አንድ ሰው ዶክተር ነኝ ስላለ ዩቲዩብ ላይ የእውነት ዶክተር ላይሆኑ ይችላሉ የሚሉት ነገር either አውቀው ውሸታቸውን ሊሆን ይችላል ወይም ደግሞ አውቀው ባይሆንም እንትን ብለው የሚያምኑት ነገር ሊሆን ይችላል ግን አንድ ሰው በጣም የሆነ ነገር ካመነ እውነት ነው ማለት አይደለም ለሌላ ሰው ማለት ነው እና በጣም መጠንቀቅ አለብን እነዚህ ሁለት ቪዲዮዎች ያዩአቸው ሁለቱም በጣም ሰውን ለማስፈራት እንደገና ነው እነዛን ሰዎች የነሱ ቪዲዮ በጣም ብዙ እንዲታይላቸው ሼር አድርጉት እያሉ እነሱ ራሳቸው በጣም ሞር ቪው እንዲኖራቸው ዩቲዩብ ላይ ፌስቡክ ላይ ብዙ ላይክ እንዲኖራቸው ምናምን የማያውቁትን ነገር በጣም ኤክሳይቲንግ አድርገው ሰውን አሸብረው ምናምን እንትን የሚሉት ነገር ነውና በጣም መጠንቀቅ አለብን
of course በዚህ ሰዓት በጣም የሚጨንቅ ነገር ነው ይሄ በሽታ ብዙ ማናቀዎች ነገሮች አሉ ሊጨንቀን ይችላል ግን just ስለጨነቀን ሄደን የማይሆን ነገር ማመንም የለብንም ራሳችንን ልንጎዳ እንችላለን ዝም ብለን ማድረግ የለብንም again እንዲህ አይነት ነገር አዳዲስ ነገር በቃ አሁን ይሄ ይወጣ ነው ሼር ምናምን የሚል ሰው በጣም ጠንቀቅ ብላችሁ ማዳመጥ አለባችሁ ለምንድን ነው ይሄ ሰውዬ እንደዚህ excited የሆነው በጣም ሁሉም ሰው እንዲያዩ የፈለገው ምንድነው እሱ የሚያገኘው በዚህ ነገር እኔ ሻርት ሳረገው ይሄ ሰውዬ ምንድነው የሚያገኘው ብላችሁ መጠየቅ አለባችሁ ራሳችሁን እና እኛ ኮሚኒቲ ብቻ አይደለም ሌላም ነጮቹም እንደዚህ ችግር አለባቸው በቃ አንዳንድ ሰዎች ገቨርንመንት ማያምኑ ሰዎች አሉና ብዙ ኮሚኒቲ የሚቸገረው ነገር ነው እኛ አሁን በአሁኑ ሰዓት በጣም ብዙ ነገሮች የሚያስጨንቀን ነገር አለ unemployment ልጆቹ ትምህርት የላቸውም ይሄ ሌላ አዲስ የማይጠቅም ደግሞ እውነት ያልሆነ ደግሞ ኢንፎርሜሽን የማያስፈልግ እንደገና ጭንቀት ራያችን ላይ ማውጣት የለብንም እንዲህ አይነት ነገር ስትሰሙ የምታውቁትን ሰው መጠየቅ ዶክተር ካላችሁ የምታምኑት ደስ የሚላችሁ ዶክተር ነርስ የምታውቁት ከሆነ ቤተክርስቲያንም ይሁን ሞስክ ወይም እዛ ያሉ ሊደሮችን እዛ መጠየቅ ነው እንጂ ፌስቡክ እና ዩቲዩብ ላይ ዝም ብሎ የተባለ ነገር ቶሎ ማንበብ እና አንብቦ ማመን ሼር ማድረግ በጣም ትንሽ recommend አላረገውም እኔ ስላለሁኝ እንግዲህ እሱ ነው የቀጣ ብዙ አወራውኝ ግን በጣም ኢምፖርታንት ነው እንግዲህ ብዙ ስላየሁኝ እሱን ነገር መጥቀስ አለብኝ ብዬ ነው ማህሌት I don't know if there's anything ምትጨምሪው ነገር ካለ ስለዚህ ስለ እንዲህ አይነት conspiracy theories ዩቲዩብ ላይ ፌስቡክ ላይ የሚወጡ ካለሽ አሁን መጨመር ትችያለሽ ከሌለሽ ግን እኔ ወደ ሙቭ ኦን አድርጌ ወደ ሌላ ሴክሽን ሄዳለሁ ሁሉን ነገር በደንብ ጠቅልል አድርገሽ ገልጸሽዋል እኔም እንዳንቺ አይነት ሐሳብ ነው ያለኝ በደንብ ፕሮዲዩስ ስለተደረገ ፌስቡክ ላይ ብዙ ጊዜ ሼር ስለተደረገ ወይ አንድ ሰው ዶክተር ነኝ ስላለ ሜዲካል ዶክተር ነው ማለት አይደለም እና ትረስትድ ሶርስስ ለምሳሌ አሁን ወይ የምንኖርበትን ካውንቲ ወይ ስቴት ዲፓርትመንት ኦፍ ሄልዝ ዌብሳይቶችን አይተን በራሳችን ጃጅመንት ከእንደዚህ አይነት ቪዲዮዎች ከምናውቀው በላይ እነሱ ፕሮዲዩስ ከሚያደርጉት በላይ አንቺ ያልሽው በጣም የተሻለ ነው ከኔ ግን በቃ እንደዚህ አይነት ነገሮች ብዙ ጊዜ ሼር ስለተደረገ እውነት ነው ማለት አይደለም እና ትንሽ አስበን ራሳችን የምንወስደውን እንትን ከትረስትድ ከሆነ ሶርሶች ጋር I think ማለት አለሽ Okay, I think we lost her but ተመለሳለች ይመስለኛል በጣም አመሰግናለሁ ማህሌት እንግዲህ ይሄ ነገር probably continuous የሚመጣ ነገር ይመስለኛል አሁንም የተለያየ ቪዲዮዎች እንደሚመጡ እርግጠኛ ነኝ ይጨምራሉ ይመጣሉ ግን ለማንኛውም እንግዲህ ሁሉ ጊዜ ማስታወስ ያለብን ይሄ ነገር ዝም ብለን ያየነውን ቶሎ ማመን የለብንም ትንሽ አስበንበት ነው እንግዲህ መግባት ያለብን ይመስለኛል እሺ እንግዲህ አሁን ወደ ኤጁኬሽን አፕዴት እንግባ ወደ አንኤምፕሎይመንት ከመሄዳችን በፊት ትንሽ አጠር አድርገው አለማየሁ እንግዲህ ሲያትል ፐብሊክ ስኩል የሚሰራ ሰው ነው እሱ እንደሚነግረን እንግዲህ ትንሽ አጠር አድርጎ ምንድነው አዲስ ነገሮች ኢንፎርሜሽን የኛ ኮሚኒቲ ማወቅ ያለበት በአሁኑ ሰዓት ስለ ትምህርት ቤት ልጆች ላሉን ምናምን ምንድነው ማወቅ ያለብን የሚለውን እሱን ይነግረናል እሺ አለማየሁ ቴንኪዩ በጣም እናመሰግናለን እስቲ የምትነግረን ነገር ካለ አሁን እሰጥሃለሁ ጊዜ እሺ ሰላማዊት አመሰግናለሁ ያው ባጭሩ ለመግለጽ ሞክራለሁ ሁለት ነገሮች ነው ዋናው መገልጽላችሁ በአሁኑ ጊዜ ሲያትል ፐብሊክ ስኩልስ ዲጂታል ለርኒንግ ኢኒሺየቲቭ በሚባል ስም ፕሮግራም ጀምሯል ይህ ምንድነው እንደሚታወቀው ትምህርት ቤቶቹ ሁሉ ስለተዘጉ ትምህርት የሚሰጠው በኦንላይን መልክ ነው ይህ እስከ ጁን ድረስ የታወቀ ተዘግተዋል ትምህርት ቤቶቹ የበጋ የሰመር ወይም እና የፎል ገና ስላልታወቀ የዛ ኢንፎርሜሽን ገና ሲያትል ፐብሊክ ስኩልስ አላሰራጭምና እሱን በኢሜል ወይም በስልክ እንደምታገኙ
ጠብቁት አንደኛው ነገር በዲጂታል ለርኒንግ ኢኒሺየቲቭ በሚለው ፕሮግራም በሲያትል ፐብሊክ ስኩልስ በጀመረው እያንዳንዱ ተማሪ ላፕቶፕ ከፈለገ ወይም ካስፈለገው ከትምህርት ቤታቸው መቀበል እንደሚችሉ በጣም ማሳወቅ እንፈልጋለን ካላገኙ እስካሁን ድረስ ወደ ትምህርት ቤታቸው ካውንሰለር ወይም አስተማሪ በኢሜል ወይም በስልክ ደውለው ማግኘት እንደሚችሉ እስካሁን አብዛኛዎቹ ተቀብለዋል ግን ያላገኙ ካሉ እንድታሳውቁ ነው እንድናሳውቅ ነው ይቅርታ ያንዳንዱ ክላስ ይለያያል ለምሳሌ አንዱ አስተማሪ በኦንላይን ሊያስተምር ይችላል ሌላ አስተማሪ ደግሞ በቴክ ሆም ፓኬት በወረቀት መልክ ሊልክ ይችላል ይህ ሁሉ እንደ አስተማሪው ይለያያል እና እሱን ደግሞ እንድታውቁ እንፈልጋለን ከሱ በወረደ ደግሞ አዲስ ግሬዲንግ ፖሊሲ ወይም ማርክ ለመስጠት እቅዱ ሲያትል ፐብሊክ ስኩልስ አዲስ እቅድ አውጥቷል እያንዳንዱ ለሃይ ስኩል እና ለሃይ ስኩል የተለየ ነው ለሚድል ስኩል እና ኤሌመንተሪ ይለያያል ሃይ ስኩል ተማሪዎች ጠቅላላ ኤ ወይም ኢንኮምፕሊት ማርክ ነው የሚቀበሉት ማለትም በትራንስክሪፕታቸው የሚያሳየው ማርክ ኤ ይሆናል አስፈላጊ የሆኑ ግሬዶቹን ትምህርቱን ከተከታተሉ ኤ ይሰጣቸዋል ካልተከታተሉ በተቻለ መጠን ኢንኮምፕሊት ይሰጣቸዋል ያ ኢንኮምፕሊት ደግሞ እስከ ሰመር ወይም ፎል ካስተማሪያቸው ጋር ሆነው እቅድ ያወጣሉ ወደ ኤ ለመገልበጥ ሚድል ስኩል እና ኤሌመንተሪ ተማሪዎች ደግሞ እያንዳንዱ ፓስ ብቻ ነው የሚሰጠው ኤ ወይም ቢ ሲ ምንም ማርክ የለም በአሁኑ ጊዜ በኮቪድ ጊዜ እና እነዚህን እንድታውቁ እንፈልጋለን ከዚህ በወረደ ደግሞ አንዳንድ ተማሪዎች ሃይ ስኩል ላይ ያሉ በ12ኛ ክፍል ክሬዲት የጎደላቸው ካሉ እነዛን ክሬዲት ዌቨሮች ይኖራሉ በኮቪድ ምክንያት የዋሽንግተን ስቴት ኦፊስ ኦፍ ኢንስትራክሽን አዲስ ፖሊሲ አውጥቷል እና ያ ፖሊሲ ዌቨር በጣም በብዙ አይነት መልክ ዌቨር እንዲቀበሉ አድርጓል እና አንዳንድ ተማሪዎች ግራጁዌት ማድረግ የማይችሉ ከሆነ ከካውንሰለሩ ጋር ሆነው እቅድ እንዲያወጡ እናሳውቃለን ኢንኮምፕሊት ከተቀበሉ ግን ምን አንድ ነገር ማወቅ ያለባቸው ኮሌጅ ሊገቡ ከሆነ ያ ኮሌጅ ኢንኮምፕሊት መቀበሉ ወይም አለመቀበሉ ማረጋገጥ ይኖርባቸዋል እና ወደ ኮሌጃቸው ደውለው በኢሜል ወይም በስልክ እንዲጠይቁ እናሳስባለን ኢንኮምፕሊት ሊቀበሉ ከሆነ በዚህ ውጭ ብዙም አዲስ አፕዴቶች የሉም ጥያቄ ካለ ግን አይ ቲንክ ሰላማዊት ጊዜ አቅዳ ነበር ለዚህ በጣም እናመሰግናለን አለማየሁ ለሱ ጥያቄ ካላችሁ ስለ ኤጁኬሽን አሁን መጠየቅ ትችላላችሁ እስከዛም ግን እኔ አንድ ነገር አድ ማድረግ የፈለኩት የነበረው የዩኒቨርሲቲ ኦፍ ዋሽንግተን ስለምሰራና የዩኒቨርሲቲ ዋሽንግተን ስፔሲፊካሊ የሁሉንም ዩኒቨርሲቲ ባላቀም እኔ የምሰራበት ዩኒቨርሲቲ ግን ምንድነው ያሉት እስከ ሰመር ድረስ የሰመር ፕሮግራሞችን ሁሉም ኦንላይን ነው በቃ አሁን ኦንላይን ናቸው ሁሉም ልጆች በኢንተርኔት ነው እየተማሩ ያሉት ክላስ እየወሰዱ ያሉት አንዳንድ ክላሶች ካንሰል ተደርገዋል ግን ብዙ ክላሶች ግን ኦንላይን ቀጥታ ገብተዋል እንትንም እስከ ጁላይ እስከ ኦገስት አካባቢ ኦንላይን ነው የሚሆነው አንዳንድ ሰዎች ሰመር ክላስ የሚወስዱ አሉ ለነሱም ሰመር ላይ እንትን ነው የሚሆነው ኦንላይን ነው የሚሆነው ለፎል ግን ልክ ሲጀምር መልሶ ትምህርት ዩዳብ ወደ ሰፕተምበር 27 አካባቢ ነው ብዙ ጊዜ ክላስ የሚጀምሩት ለአዲሱ ትምህርት አመት ማለት ነውና የዛ ጊዜ ሲጀምሩ ገና አሁን በደንብ 100% ዲሲዥን አልሰሩም ግን ምን እያሰቡ ነው ግማሹን ክላሶች በኢን ፐርሰን ወይም ክላስ ሄደው የሚማሩ ተማሪዎች ሊኖሩ ይችላሉ ግማሹን ደግሞ በኦንላይን ስለዚህ ሁለቱንም ነገር
ለማድረግ ነው የሚሞክሩት እና እሱን ወደ ጁን ጁላይ አካባቢ ላይ ፕሬዚዳንቷ እዛ አምሃሪክ ትባላለች እሷ የዩኒቨርሲቲ ኦፍ ዋሽንግተን ፕሬዚዳንት አናውንስመንት ትሰጣለች ትነግራለች ለሁሉም ምንድነው ፕላኑ ተብሎ ግን በአሁን ሰዓት እንደዛ ነው እያሰቡ ያሉት ግማሹን በኦንላይን ግማሹን በእንትን ማለት ነው እሺ እንግዲህ it doesn't look like ብዙም ጥያቄ የለም ግን እኔ ግን አንድ ጥያቄ ነበረኝ አለማየሁ መች ነው የኦፊስ ኦፍ ኢንስትራክሽን ምናምን የተባለው ግሩፕ መች ነው ዲሳይድ የሚያደርገው ስለ ፎል ብለዋል መች ዲሳይድ እንደሚያደርጉ እስካሁን ለኛ ማስረጃ አልሰጡንም most likely እኔ በኢንፎርሜሽን በማውቀው የሰመር maybe አሁን ሜይ ላይ at the end of May መጨረሻ ላይ ለሰመር እንትኑ ፕላን ይነግሩናል and then ለfall ደግሞ most likely June አካባቢ ነው የምንጠብቀው ኢንፎርሜሽኑ okay እሺ that's perfect እና የዛ ጊዜ እንግዲህ we would love it ተመልሰህ ብትነግረን ማለት የዛ ጊዜ አዲስ ኢንፎርሜሽን ሲወጣ እንግዲህ ብዙ የሚደውሉት ሰዎች እዚህ ፕሮግራም ላይ ልጆች ስላላቸው አይ ቲንክ በጣም ኢንትረስት የሚያደርጋቸው ይመስለኛል እና በጣም እናመሰግናለን አለማየሁ በጣም ጥሩ ኢንፎርሜሽን የሰጠህን አመሰግናለሁ እሺ እንግዲህ አሁን ወደሚቀጥለው ሴክሽን ስንገባ ወደ አንኤምፕሎይመንት ነው እንግዲህ እሱን ነው እንግዲህ ብዙዎቻችሁ ለዚህ ፕሮግራም ነው የመጣችሁት ስለ አንኤምፕሎይመንት ለመስማት ስለዚህ ወደዛ እንግዲህ እንገባለን እንግዲህ እንደተነጋገርነው ሌላ ጊዜ አንኤምፕሎይመንት ቤኔፊት ማለት አንድ ሰው ስራ ሲሰራ በሆነ ምክንያት ስራ ሲያጣ በዚህ ስፔሲፊካሊ በአሁኑ ሰዓት ኮቪድ ነው ግን ሌላም ጊዜ አንኤምፕሎይመንት ቤኔፊት አለ ስራሽን ሰው ሲያጣ ወይም ስራው በጣም ሲቀነስበት የዛ ጊዜ ነው ሄዶ አፕላይ ያደርጋል ብር ይሰጠዋል በየሳምንቱ ብዙ ጊዜ እንደዛ ነው እንግዲህና ብዙ ድሮ ታክሲ ድራይቨር ኡበር ሊፍት ምናምን ሰዎች self employed የሚባሉ ወይም independent contractor የሚባሉ ሰዎች ይሄን ቤኔፊት አይሰጣቸውም ነበር አሁን ግን በኮቪድ ምክንያት ኢመርጀንሲ ስለሆነ ሁሉም ሰው እነሱም ኢንክሉድ ተደርገው ሞልተው ማግኘት ይችላሉ እንግዲህ እንደተነጋገርነው ሌላ ጊዜዎችም አፕላይ የሚደረገው ሁሉም ኦንላይን ነው esd.wa.gov የሚለው ዌብሳይት ተሄዶ ነው አፕላይ የሚደረገው እዛ ነው እንግዲህ ኢንፎርሜሽኑ እና ትልቁ ነገር እንግዲህ ዛሬ ልንነጋገር የፈለግነው አንኤምፕሎይመንት ሰዎቹ ቁጥሮቹን ምናምን ተነጋግረን ነበር ብዙ ጊዜ ግን በጣም ብዙ ጊዜ እየደወላችሁ እንዳላገኛችኋቸው እንደገናም ደግሞ ደውላችሁ ስታገኟቸው አንዳንድ ጊዜ እንዳረዷችሁ ነው እንግዲህ የሰማሁት እና አንድ ነገር ማለት የምፈልገው ሁሉም በጣም ብዙ ሰዎች እንደዛ ኤክስፒሪየንስ አላቸው ኢትዮጵያ ብቻ አይደለም እንግሊዘኛ መማይቅ ምናምን አይደለም ሁሉም ሰው በአሁን ሰዓት ዋሽንግተን ውስጥ በጣም ብዙ ሰዎች ስራቸውን ስላጡ በኦንላይን በስልክ ምናምን በጣም እነዚህ ኦርጋናይዜሽን ጭንቅንቅ ብለዋል እና በዛ ምክንያት አንዳንዶቹ በጣም ብዙ ጊዜ ሆናችኋል ከሞላችሁ እስካሁን ድረስ ግን ያገኛችሁት ነገር የለም አንዳንድ ሰው ደግሞ አግኝቷል ሞልቶ ያገኘም ሰው አቃለውኝ ስለዚህ እንግዲህ እንደዛ ነው ላስት ዊክ ደግሞ የተነጋገርነው ነገር ምን ነበር ይሄ ኮል ባክ የሚባል ነገር አለ ስልክ ተደውሉና እዛ ላይ መልሳችሁ ደውሉልኝ ጊዜ ሲኖራችሁ የሚል ኦፕሽን ነበረ ብዬ ተነጋግረን ነበርና ዛሬ በዚህ ሳምንት ሳየው ደግሞ ምንድነው በጣም ብዙ ሰው እንደሱ ስላረገ temporarily remove አርገናል የሚል ዌብሳይታቸው ላይ አስቀምጠዋል እና በጣም ፍራስትሬትድ የሚያደርግ ነገር ነው ያናድዳል እንደዚህ አይነት ነገር መርዳት አለባቸው እና እነሱም ያውቃሉ መርዳት እንዳለባቸው ግን I think በቃ እንግዲህ ይሄ ነገር አዲስም ስለሆነ እንደገናም ደግሞ ስለያየ ምክንያት እንግዲህ እንደዚህ ነው እላለሁና የዚህ ጊዜ ነው አሁን ጃን የሚባለውን እሱ ከኔ በጣም ሞር የሚያውቅ ነው እንትን ነው አቶርኒ ነው ሎየር ነው እና ስለዚህ ስለ አንኤምፕሎይመንት ነው በጣም የሚያውቀው ስለዚህ እሱን ጋብዣዋለሁኝ እንግዲህ መልሼ እንግዲህ ኢንትሮዲዩስ አደርገዋለሁ በእንግሊዘኛ እሺ all right thank you so much John from the Unemployment Law Project I appreciate you taking your time to come to this call
And I told folks that you're the executive director of Unemployment Law Project, that you're an attorney, and that you have experience with working with folks who are applying for unemployment, and also the folks that work with you, your staff, are also very knowledgeable about this. If you don't mind telling us just like a little bit about yourself, your organization, and what you guys help people with, then that will kind of take us to the question and answer. Thank you so much, John. Okay. Thank you. My name is John Tierpak. I am an attorney with the Unemployment Law Project and also the director. Our office gives people advice and also represents people at hearings and appeals. We are a nonprofit organization, so don't worry, we will not charge you money for our services. Our phone number is 206-441-9178. We have access to Amharic interpreters and also interpreters in other languages. So if you have individual questions or problems with the claim, feel free to call our office. That's 206-441-9178. If a person does not answer, you can leave a message with your name, your number, and if you need an Amharic interpreter, you can say that, and we will call. The big problem we're seeing right now is access. There are many people with problems claiming online. There are many language barriers, and then the 800 number is very difficult to reach. That is most of the problems we are talking to now. So I welcome people to contact our office for help. Okay. Thank you, John. Let me interpret here. Took a little bit of notes. So ያለው ምንድነው ጆን እባላለሁኝ ዳይሬክተር ነኝ እዚህ አንኤምፕሎይመንት ላው ፕሮጀክት የሚባለው ነን ፕሮፊት ብዙ ጊዜ የምንረዳው ሰው ስለ አፕሊኬሽኑና እንደገናም ደግሞ ብዙ ጊዜ አንዳንድ ሰዎች ድናይ ሲደረጉ ወይም እንዲህ አይነት ነገር አፕላይ አድርገው በቃ ገቨርንመንቱ አልሰጥም ብር ካላቸው እኛ እንደ ሎየር ሆነን እንረዳቸዋለን ግን ነን ፕሮፊት ስለሆነን እኛ ብር እናንተን አንጠይቃችሁም ለሰርቪሳችን ለእናንተ በነፃ ነው ያለው ኤኒ ታይም ለእኛን ሰርቪስ ከፈለጋችሁ ስልክ ቁጥራችን 206-441-9178 ነው ቋንቋ የሚናገሩ አማርኛ የሚናገሩ አስተርጓሚዎች አሉን የኢንዲቪጁዋል የራሳችሁ ኬስ ወይም የምታውቁት ሰው ኬስ ከሆነ በክሌማችሁ ችግር ካለባችሁ ችግር ካለው ብራችሁ ካልመጣ ምናምን እንደሱ አይነት ጥያቄ ካላችሁ እኛ ጋር ቀጥታ ደውላችሁ እኛ እንረዳለን ስትደውሉ ይሄን ቁጥር ሰው ካላነሳ ስማችሁን የራሳችሁን ስልክ ቁጥር ከዛ ደግሞ አማርኛ አስተርጓሚ ፈልጋለሁ ብላችሁ በእንግሊዘኛ እሱ ላይ ስልኩ ላይ ቮይስ ሜል መላክ ትችላላችሁ እና እኛ ደግሞ እሱን አዳምጠን የአማርኛ አስተርጓሚ ይዘን እንደውልላችኋለን ለእናንተ ደግሞ ምንድነው ያለው ሌላ ትልቅ ችግር ባውን ሰዓት ያያለው ምንድነው በቃ ኦንላይን ላይ ክሌም ለማድረግ በጣም የተቸገሩ ሰዎች አሉ በቋንቋ ምክንያት የተቸገሩ ሰዎች አሉ አንዳንድ ሰዎች ደግሞ ብዙ ሰዎች ደግሞ ይሄ 800 የሚለውን ቁጥር ሲደውሉ በጣም ማንንም ሰው ማግኘት እንዳልቻሉ ብሎ እንደሚዘጋባቸው ስልክ ምናምን ነው እና እሱን ነው እንግዲህ ለማለት የፈለገውና ጥያቄ ካላችሁ እንድትደውሉልኝ ደውላችሁ ቮይስ ሜል እንድትተው እኛ ደግሞ መልሰን እንደምንደውላችሁ ነው እንግዲህ እሱ ያለው ስልክ ቁጥሩ እንደገና ስለው 0204419178 ብላችሁ ነው እሱን የምታገኙት እሺ እንግዲህ እሱ የመጣው ብዙ ለጥያቄ መልስ ነው ማለት ሰው ጥያቄ ካለው ስለዚህ ነገር መመለስ ይችላል ግን አንድ ነገር ማለት የምፈልገው በጣም ስፔሲፊክ የናንተ ኬስ ከሆነ እዚህ ሰው ፊት ለፊት ሁሉ መመለስ የለበትም እሱ ምንድነው እንዳላችሁ
ስልክ ቁጥሩን ደውላችሁ ለብቻችሁ በደንብ አናግሮ መመለስ ይችላል እናንተ እና ግን still ጥያቄ መጠየቅ ትችላላችሁ definitely እንግዲህ ግን በደንብ ካልመለሰ ወይም በደንብ ጊዜ ካሌለን ካልመሰልናችሁ እሱ ጋር ደውላችሁ ቀጥታ እንደውም በደንብ ጊዜ ሰጥቶ ማናገር ይችላል እና በአሁን ሰዓት ጥያቄ ካለ ለunemployment ጥያቄ ካላችሁ አሁን መጠየቅ ትችላላችሁ okay John so I just let people know about what you said and also kind of the process of just like if folks had questions they can ask but that if it's very detailed then it's better to just give a call to the number that you shared and that you guys would give them like one-on-one support so that's kind of what I said and I see the first person I think there's a person who has a question so let's see is she ሰላም ጥያቄ አለ በአንኢምፕሎይመንት በኩል ነው አሁን ሰውየውን እየሰጠሽን ስልክ ሁለት ስልክ ነው ያለውና አሁን መጠየቅ አንቺም የምንፈልገውን ጥያቄ ነው ይቻላል ላይ ማለቴ ጥያቄ ጠይቂ definitely ግን ምለው ምንድነው በደንብ ለብቻ ያንቺን ኬስ አይቶ ምናምን መርዳት የሚችለው ተደውሎ ለብቻ ስታናግሪ ነው ግን አሁንም መጠየቅ ትችያለሽ የሚችለውን ይነግርሻል ኦኬ እኔ አሁን የምለው በየሳምንቱ ዊክ ላይ ፈቅደውልኛል ግን እስካሁን ብሩን አላኩልኝም I don't know what the reason ድናይንም አላሉኝም ስደውልም በጣም ተቸግሬያለሁ ቤት ኪራይም በጣም ችግር ላይ ነው ያለሁት ያው ሁለት ወር አለፈ እሺ ኦኬ 206 ነው 9178 ሁለት ነው እሱ የሰጠን ዘሴም ነው አንድ ነው ያ እሱ በእንግሊዘኛ ነው ያለው 264419178 አንድ አይነት ነው ኦኬ ቴንክ ዩ እሺ ምን ችግር የለም ስቴፋን ይቅርታ go ahead no it's okay go ahead okay John so this is a question for you this person says that they applied for unemployment they think that they are approved they applied I believe early March they said they did not deny me but I still haven't seen any money and when I call I'm not able to get through so what advice do you have for me that's the question we have had hundreds of calls like this every week and so this is the most common problem if you contact me individually at 206-441-9178 and leave a message for John since I may not be in the office I will contact you back and then attempt to contact the Employment Security Department to find out what the problem is. Okay, thank you. እሺ ምንድነው ያለው እሱ አሁን በጣም ብዙ ሰዎች እንደውም በቃ 100-200-300 የሚያክል ሰው በየሳምንቱ እኛ ጋር ደውሎ የሚነግረን እንደ አይነት ነገር ነው በጣም ኮመን ነው ማለት ብዙ ሰው እንደዚህ ነው እንግዲህ ኤክስፒሪየንስ ያለው ይደውል አፕላይ አድርገው ድናይም አልተደረጉም ግን እንደገና ደግሞ ምንም ብርም አልተሰጣቸውም እሱ ያለው ምንድነው እኔ ጋር ቀጥታ ደውይልኝ 206-441-9178 ከፈለግሽ ለኔ ይሄ ቮይስ ሜል ለጆን ነው ብለሽ እዛ ላይ ቮይስ ሜል ላይ ስትረጊ እሱ ይመልስልሽና ያነጋግርሻል ከዛ ደግሞ ምንድነው የሚያደርገው እሱ እኔ ባንቺ አርጌ እዛ ESD ጋር ለመደወል ነው መሞከርልሽ ብሎሻል ኦኬ ቴንክ ዩ ምንም ችግር የለም እሺ ሌላ የአንኤምፕሎይመንት ጥያቄ ያለው ሰው አለ እንግዲህ አንዳንድ ጥያቄዎች አንዳንድ ጊዜ እናንተ እኔን ትጠይቁኛላችሁ በስልክ ላይ ምናምንና እኔ ብዙ ጊዜ ጥያቄውን አላቀውም because እኔ አንኤምፕሎይመንት ስለማልሰራ ማለት ነው ይሄ ሰውዬ ግን በጣም
ይሄን ነው ስራው ይሄ ነው ሙያው ይሄ ነው ስለዚህ እንግዲህ ቻንስ ስላላችሁ አሁን የምትጠይቁት ጥሩ ይመስለኛል እሺ እንግዲህ ሶስት ሰዎች አለ ጥያቄ እዚህ ጋር አንዳንድ በየአንዳንድ የጠራሁኝ ጠይቀታለሁ እሺ ሰላም ዳዊት ጥያቄ አለ አው በመጀመሪያ ሰዓታችሁን አክብራችሁ ለኛ ይሄንን አገልግሎት ስለሰጣችሁ እናመሰግናለን የኔ ጥያቄ ምንድነው ስራ ነበር በዚህ ምክንያት ያው ትቻለሁ እና ለማመልከት ፈልጋለሁ ስለዚህ አሁን ይሄ የሚሰጠን ገንዘብ በስጦታ መልክ ነው ወይንስ ወደፊት ሰርተን እንከፍለው ነው ይሄን በግልጽ ባውቀው ደስ ይለኛል ተባረኩልኝ እሺ እናመሰግናለን okay so John this question is about the unemployment like the unemployment benefit itself so she said I used to work but then now I've lost my job because of the COVID and she's interested in applying but she was wondering is this money that I have to pay back later or is this like a gift no you will not have to pay the money back the program is an insurance to help people when they lose their jobs so the important thing is when you apply is to provide correct information and so there will be no problems and if you do have problems again you can contact our office the Unemployment Law Project occasionally we do see cases where there have been problems with the claims if there are some problems a person may be told they might have to pay back but we fight those claims and we usually win for them so I would urge you to apply and then give correct information when you apply thank you okay thank you እሺ እንግዲህ እሱ ምንድነው ያለው አሁን definitely እንዲህ ብዙ ጊዜ በቤኔፊት የሚሰጣው ይሄ unemployment የሚሰጣው መልሶ የሚከፈል ብር አይደለም በቃ እንደ ጊፍት ነው እንደገና ደግሞ ይሄ ነገሩ እንደ ጊፍትም ሳይሆን actually ምንድነው እንደ ኢንሹራንስ ነው አሁን ኢንሹራንስ አንድ ሰው አሁን ስትሰሪ ብዙ ጊዜ ስትሰሪ ይሄንን ነገር ስራ እየሰራሽ ያለ ኢንሹራንስ ከምትሰሪው ብር እየወጣ ይጠራቀም ነበር ማለት ነው አሁን ስራ ስታቆሚ ደግሞ ያ ብር ነው እየተሰጠሽ ያለው ስለዚህ መልሰሽ የምትከፊው ነገር አይደለም because መጀመሪያ ከፍለሽዋል ማለት ነው እንደገና ደግሞ ምንድነው ትልቁ ነገር ያለው ምንድነው አፕሊኬሽን ስትሞይ በትክክል ኢንፎርሜሽን ልክ መሆኑን ነው በጣም ተጠንቅቀሽ ትክክል መሆኑን ኢንፎርሜሽኑን የምትሰጪው ማወቅ አለብሽ እና ብዙ ጊዜ እንደሱ ካረሽ ምንም ችግር የለም እንደገና ደግሞ ችግርም ካለበት እኛ ጋር መልስ የተባለው ቁጥር 206 4419178 የሚለውን ቁጥር እኛ ጋር ደውይልን አለ ምንድነው ያለው አንዳንድ ጊዜ ምንድነው የሚሆነው አንዳንድ ሰዎች ሲሞሉ አፕሊኬሽኑን ሜቢ ተሳስተው ምንም ይሁን wrong information ሊሰጡ ይችላሉ ማለት የሆነ ቦታ አንድ አመት ሰርተው 2 አመት ሰራው ብለው ሊሞሉ ይችላሉ እንደሱ የሆነ ጊዜ አንዳንዴ ምን ያረጋሉ ስቴቶቹ በኋላ ከሰጡሽ በኋላ እሱን ኢንፎርሜሽኑን ሲያቁት ተሳሳት መሆኑን ወይም wrong መሆኑን ሲያቁት ብሩን መልሺ አንዳንድ ጊዜ ብሩን መልሺ የሚል ነገር ሊመጣ ይችላል እሱ ግን ከተሳሳትሽ ነው ወይም የሆነ wrong information ከሰጠሽ ነው አለበለዚያ ግን የለም even ግን እንደዛም ሆኖ መልሽልኝ ሲሉሽ እኛ ጋር ደውይልንኛ ቢሉ ራሱ እኛ ጋር ደውለሽ እኛ እንረዳሻለን ብዙ ጊዜ እንትን ኮርት ሄደን እኛ ፋይት እናደርገዋለን ይሄን ነገር ብዙ ጊዜም እናሸንፋለን ነው ያለው እሺ አሁን ደግሞ እስቲ ሌላ ጥያቄ አለ ሄሎ ጥያቄ አለ ሄሎ መስፍን አቤት መስፍን እኔ ጥያቄ ለናልሽ ምን መሰለሽ ባለፈው ማርች ላይ አፕላይ አድርጌ ኦሬዲ አፕሩቭ አድርገውታል እነሱ
ግን አሁን ደግሜ በተደጋጋሚ ብዙ ጊዜ ደውል ነበር በመቀደም በመደውላቸው ሰዓት የግሪን ካርድ ኤክስፓየር ስላደረገ ነው ሆል ያደረገው ነው የሚሉት ግሪን ካርድ ማርች 27 ነው ኤክስፓየር ያደረገውና ለኢንተርቪው ለሲቲዝን ኢንተርቪው ቀጥራው ነበር ያ በኮቪድ ምክንያት ኤክስቴንድ አድርገውታል መቼ እንደሆነ ግን አላውቀውም እና ይሄን ሲጠይቅ okay so John, this is a question around someone who is an immigrant who he's a green card holder and he was in the process of becoming a citizen, so he had a citizenship interview scheduled, but then because of COVID that schedule got disturbed and had to get moved up, and he's still not sure when he will get a chance to go and interview to become a citizen. He applied for unemployment early March, and it said it was approved, but then hasn't seen much money, and then he has been calling many times to the office, and he did end up reaching someone, and what they told him is that the reason they're holding not giving him the money is because his green card has expired, and his green card expired in the end of March. But he's in this kind of limbo where his green card has expired. He was in the process of becoming a citizen, so he's just a little bit confused about how to move forward. Okay. This is a question we are getting on a frequent basis. Again, I would welcome him to contact me at the office. My extension, by the way, is extension 100, so 206-441-9178, extension 100. But to be able to get unemployment, you have to have some kind of legal status to claim benefits. And many of these cases are resolved in hearings and appeals. If you have received some kind of notice that says you have a right to a hearing, you should file for that hearing, and our office can help you with that. We have seen cases in the past resolved favorably in this situation. Also, I would like to mention two other things. There is an effort in Washington State now to provide assistance outside of the unemployment system that would be for people who are undocumented. That has not been set up yet, but when that is set up, I can give information about that. And I would like to just add that through the COVID virus, our office remains open by phone and by email on our website. So we do not have personal individual meetings in the office now, but you can call and email from our website. Okay, great. Thank you. እሺ እና እሱ ምንድነው ያለው ጥያቄህን ከሰማ በኋላ ብዙ እንደ አይነት ጥያቄዎች እኛም ደርሶናል ሌላም ሰዎች ላይ happen የሆነ ነገር ነው ምንድነው ያለው እንትን ሰጥተውሃል ወይ ኖቲስ በኢሜይልም ይሁን በወረቀት ማለት በፔፐር በሜይልም ይሁን እንትን you have the right to appeal የሚል ኢንፎርሜሽን ከሰጡ አፒል ማድረግ ይቻላል አፒል ማድረግ ማለት disagree ስታረግ ማለት ነው እነሱ ካልሰጡ ይሆነ ነገር ወይም eligible አይደለህም ካሉ የዛ ጊዜ ሄደ no eligible ነኝ እኔ ይሄ green card expire ስላረገ ነው እንጂ legal ነኝ እዚህ ሀገር መኖረው ፔፐር አለኝ ብለ ማድረግ ትችላለህ ግን ለማንኛውም ምንድነው ያለው እኔ ጋር ደውልልኝ ቀጥታ ቅድም እንዳለው ነምበር 206-441-9178 እሱ ጋር ቀጥታ ለመግባት ኤክስቴንሽን ነምበር አለው እና ኤክስቴንሽን ነምበር ያ ቁጥር መጀመሪያ ቁጥሩን ከሞላ በኋላ 100 ስትል እሱ ጋር ቀጥታ የሱ ቮይስ ሜል ጋር ይወስድሃል እዛ ጋር ስምህን ቁጥርህንና ይሄን ጥያቄ እንዳለ ደውልልኝ እንደገና ደግሞ አማርኛ ኢንተርፕሬተር ከፈለግ
አማርኛ ፈልጋለሁኝ የሚያስተረጉምልኝ ብለ በእንግሊዘኛ እንደሱ ያወራ ቮይስ ሜል ላክለት። ትልቁ ነገር ደግሞ ያለው ምንድነው በዚህ ሀገር አንኤምፕሎይመንት የሚሰጠው ሰው ግሪን ካርድ ያለው ሶሻል ሴኩሪቲ ካርድ ያለው ነውና ትልቁ እሱ ነውና አሁን በአሁን ሰዓት ብዙ እኛ ኮሚኒቲ ውስጥ ፔፐር የሌላቸው ሰዎች አንኤምፕሎይመንት ማግኘት አይችሉም። የሆነ ነገር እንደዚህ ለመስጠት ለነሱ ሰዎች ፔፐር ለሌላቸው እየተሞከረ ነው፣ ግን አሁን በአሁን ሰዓት ማቀው የለም ማለትና ሲኖር እንደሱ አይነት ነገር መጥቼ ነግራቸዋለሁኝ። እንደገና ደግሞ ምንድነው ያለው በአሁን ሰዓት በኦፊሳችን ጋር ማንም ሰው መጥቶ ከኛ ጋር ሚት ማድረግ አይችልም፣ ዝግ ነን። ግን በስልክና በኢሜል ግን አገልግሎታችንን ቀጥለናል። ስለዚህ ዌብሳይቱ ጋር ብትሄዱ unemployment law project ብላችሁ ጉግል ላይ ብታወጡ የነሱ ዌብሳይት ይመጣል። በስልክና በኢሜል ይሰራሉ፣ ግን በኦፊሳቸው ሄዳችሁ ከነሱ ጋር ቀጥታ ማናገር አትችሉም፣ በፐርሰን ማለት ነው። እንግዲህ እንደሱ ነው ያለው። አሁን ምንድነው ማድረግ ያለብኝ ነው? ኢሚግሬሽንም እኮ ወረቀት አምጣና እንደ ለስራ ቦታም ከሆነ ለሌላ ቦታ ኢመርጀንሲ ወረቀት ከሰጡ የሆነ እናድስልን እንችላለን፣ የተወሰነ ኤክስቴንድ እናደርግልን እንችላለን እና እኔ ልጅ አለኝ፣ ሞርጌጅ ቤት አለ እዚህ። ምን ማድረግ ነው ያለብኝ? አሁን እኔ ምንም ነገር ብዙ የምከፍለው ነገሮች አሉኝ የተቋረጡ። ነው ልክ ነህ። እና አይ ቲንክ እሱ የሚለው ምንድነው አይ ቲንክ እሱ ይሄን ነገር በደንብ ያውቃል። ስለዚህ ብትደውልለት አሁን እብን ዛሬ አሁን ከዚህ በኋላ ደውለህለት ቮይስ ሜል ብታረግ እሱ ወደ ሰኞ ማክሰኞ ይደውልልሃል። በደንብ ኬስህን ትነግረዋለህ። እሱ ሜቢ እንዲናርግ ብሎ ተዋይታችሁ ቀጥታ ወደ ሶሉሽን የምትሄዱ ይመስለኛል። እሺ፣ አመሰግናለሁ። ምንም ችግር የለም። እሺ፣ ሄሎ፣ ጥያቄ አለ? ሄሎ፣ አዎ ጥያቄ አለ። በመጀመሪያ በጣም ነው ማመስገን መፈልገው ላንቺና እንግዳ የጋበሽ እንደዚህ ሁላችንም በየቤታችን ሆነን መልስ ላጣንለት ጥያቄ አስፈላጊውን መልስ እንድናገኝ ስለምታደርጊን እጅግ አድርጌ አመሰግናለሁኝ። ለማህሌትም እንደዚሁ ምስጋናዬን አቀርባለሁ። ጊዜዋን ሰውታ እንግድነቷን ተቀብላ በአግባቡ የሚያስፈልገንን ኢንፎርሜሽን ወደኛ ስለምታደርሱልን እግዚአብሔር ይስጥልን፣ ተባረኩ ላለሁኝ። ወደ ጥያቄ ስገባ እኔ ባለፈውም ሳምንት ይሄን ጥያቄ ጠይቄ ነበር። አይ ቲንክ የፔንደሚክ አንኤምፕሎይመንቱን አፕላይ ካደረኩኝ በኋላ የሚለው በየሳምንቱ $0 ታገኛለሽ ነው የሚለው። $0 ሲል $1 ቢሆን መንግስት በላዩ ላይ የሚሰጠው $600 የማግኘት እድሉ አለ የሚል ነገር የሰማው መሰለኝና ስለዚህ ይሄ $0 የሚለው ከሆነ እነሱ እንደ ቁጥር ነው ወይ የሚቆጥሩት? $0 ምንም ነው ወይንስ የመንግስቱን $600 አገኛለሁኝ የሚለውን ለማወቅ ነው ፈልገው። ሌላ ሁለተኛው ደግሞ አንኤምፕሎይመንቴ በዛም ላይ አንኤምፕሎይመንቴ ስታተሱ አክቲቭ ነው የሚለው። ያው ግን ውሳኔ ግን እስካሁን አልሰጡኝም። ዝም ብለሽ ክሌም አድርጊ ነው የሚሉት። ዝም ብዬ ክሌም እያደረኩኝ ነው። ይሄንንስ መልስ ይሰጡኛል? ምክንያቱም እኔ ሰልፍ ኢምፕሎይ በሚለው አፕላይ አድርጌ ኤሊጂብል ስላልሆንኩ ምንድነው የሚባለው ያው ስላልፈቀዱልኝ የዛኛው እንዳለ ያንንስ አገኛለሁ ወይ የሚለውን እንድትጠይቂልኝ ነው የምፈልገው። እግዚአብሔር ይስጥልኝ። ቴንክ ዩ። Okay, thank you. John, this question is about the pandemic unemployment insurance. This person is self-employed, and in their application it says that you get the $sign and then $0 a week. She's heard that, you know, some people say that, well, even if it says you're approved for like $1, that's still good because you can still get like $600 a week because that's what the federal government has said that, you know, they add that. And with that also, her unemployment application says the status says active, but they have not decided. But they told her that to keep putting in the weekly claims. She's wondering when and how will they let me know about their answer. So one is about the being eligible for $0. What does that mean?
And then also, what does the status active mean, and when will I hear? Okay. We have had many calls like this because the idea of giving unemployment to people who are self-employed is new, and they have to look at some work history to determine an amount for that. And yes, it is true that you would be able to get that $600 at least for that. I agree with the advice to keep claiming. Some people are getting the benefits, some are still waiting because there have been hundreds of thousands of claims. I welcome you to contact me, contact the Unemployment Law Project individually, that we could try to contact the state to see if there's any other problems that might be in the way. But I urge you to check your messages and also check your bank account if you have direct deposit. People can get unemployment either on a card or in their bank. So if you check your balance, that is one way. And again, you can contact our office. It may be a few days or it may be a few weeks, but I welcome you to contact Unemployment Law Project. Okay, thank you. John, just a clarification question. So is what people were saying about that $1, even if it's $1, you get 600, does that apply for the $0? Good question. I have heard that the rule is $1, but the reason it maybe is $1, I believe, is that they haven't finished looking at some of the work history and some of the earnings income. I have talked to people who have been, when they apply, they're asked to maybe give some sort of record or history of what kind of work they've done and what kind of money they've earned in self-employment, whether it be an Uber driver or a small business or individual work. And so that is causing a delay in processing that. But each case is different. Each case has that we hear about has their own problems. And again, I welcome you to contact our office. Thank you. Okay, thank you, John. እሺ እንግዲህ የሚለው እሱ ምንድነው እንደዚህ አይነት ሲሚላር ኮል እንደሚያገኝና ሌላም ሰዎች እንደጠየቁት እና ስለ ይሄ ፓንደሚክ አንኤምፕሎይመንት ኢንሹራንስ የሚባለው ነገር አዲስ ነው ለኛ ስቴት። ምክንያቱም ምንድነው ብዙ ጊዜ ኖርማል አንኤምፕሎይመንት ኢንሹራንስ ብቻ ነበረን። እንደሱ እንዳልኳችሁ ሰልፍ ኤምፕሎይድ የሆነ ሰው ቢዝነስ ያለው ሰው ኡበር ሊፍት ምናምን የሚነዳ ሰው ድሮ አይሰጠውም ነበር። አሁን ግን ይሄ በፓንደሚክ ወይም በዚህ ህመም ምክንያት የመጣ ቤኔፊት ነው እና ለሱ ምንድነው ያለው እንትን ማለት አለባቸው ሪሰርች አድርገው ይሄ ሰውዬ መች ነው የሰራው፣ የት ነው የሰራው፣ ስንት ነው ብር የሰራው የሚለውን ነገር አጣርተው ነው ብሩን ስንት መስጠት ለእናንተ እንዳለባቸው እንትን የሚሉት አመዛዝነው ነው እንግዲህ የሚያወጡት ያንን ቁጥር ማለት ነው። ዝም ብለው ሁሉም የሚሰጠው አይደለም፣ አንድ አይነት ቁጥር አይደለም የሚያውቁት እነሱ የራስሽን ሂስትሪ ፈልገው አይተው ነው እና ልክ ነው በየሳምንቱ ክሌም ማድረግሽ ልክ ነው፣ ጥሩ ነው። እንደሱ እየጠበቅሽ እያለ ክሌምሽ ማድረግሽ ጥሩ ነው። እሱ የሚመስለው 600 ብር የምታገኙ ይመስለኛል። ግን በአሁን ሰዓት በየሁሉም ሰው ኬሱ ይለያያል፣ የሁሉም ሰው ነገሩ ይለያያል እና አንዳንድ ሰዎች ያገኙአሉ፣ አንዳንድ ሰዎች ያላገኙአሉ። እሱ ያለው ምንድነው ለማንኛውም ግን እኔ ጋር ደውዪ፣ እኔን አናግሪኝ ወይም የኛን ኦፊስ አናግሪ እና እኛ ባንቺ እንደ አንቺን ሪፕሬዘንት አድርገን እንትን ጋር ኢኤስዲ የሚባለው ኦፊስ ደውለን ለመጠየቅ እንሞክራለን። እንደገና ደግሞ ምንድነው ያለው አንዳንድ ጊዜ ለአንዳንድ ሰዎች በካርድ ሊመጣ ይችላል። እንደ ላይክ ዴቢት ካርድ ይልኩልሽና በዛ ነው ብሩን የምትቀበዩ። አንዳንድ ሰው ደግሞ ባንኩ ላይ ቀጥታ ነው የሚልኩት እና እንትንሽን
ባላንስሽን ቼክ አርጊ ለማየት እስቲ ከመጣ አይነት ማለት ነውና ለማንኛውም ምንድነው የሚለው እሱ ሁሉ ጊዜም ቢሆን ለማንኛውም ቢሆን እኛ ጋር ደውይልኝ እኛ በደንብ ያንቺን ኬስ በደንብ አይተን እስቲ በምን ምክንያት ነው ያዘገዩት የሚለውን ነገር ለማየት በኬስ ማየት አለብን በዛ እናረጋለን ደውይ እንዳልኩትኝ ቁጥሩ 206-441-9178 የዚህ ሰው የቀጥታ የሱ ኤክስቴንሽን ደግሞ 100 ነው እሺ አመሰግናለሁኝ እና ቴንክ ዩ ምንም ችግር የለም ኦኬ ቴንክ ዩ እሺ ሄለን ጥያቄ አለ አዎ ሰላም ቢባል ሰላም ትንሽ ጮክ በይ አይሰማም እሺ እኔ አዲስ ነኝ እዚህ ሀገር ካለሁኝ ኦሬዲ ምንም ፋይል ምንም ስራ የለኝም የነበረው አሁን ግን ወርክ ፐርሚት መጥቷል ሶሻል ሴኩሪቲ ወርክ ፐርሚቱ መጥቷል እና ሰዓቱም ስራ መፈለጊያ ሰዓት ስላልሆነ ምንድነው ማረጋው እኔ አንኢምፕሊመንት ማግኘት እችላለሁ ወይስ Okay እሺ ልጠይቅ all right John this is again a question about immigration as it relates to unemployment so she's saying that she's a newcomer to the US Helen ያለሽን ስልክ ሚውት አድርጊው እንትን she's saying that she's new to this country that she has not filed for tax because she just arrived she's not working because she just got here and she just got her a work permit and her social security number also just came in but it's been hard for her to look for any work because not many people are hiring right now is she able to get unemployment benefits well there are two things that would qualify a person for unemployment. One is to have some sort of work history in the U.S., whether it was from a regular job or whether it was self-employment, some work history in the last, let's say, year and a half, and the legal status to work and accept new work. So she has the legal status to accept new work. That is good. But there would need to be some kind of work history for unemployment, whether it be self-employment or a regular job. That is my understanding. Also, I've been told there is some assistance for people who may not qualify for unemployment through Department of Social and Health Service. And also, as I spoke before, there is an effort to create a new program to help people who are undocumented, well, in your case, not undocumented, but people who would not be able to get unemployment insurance. So that program has not been announced yet. But I would be happy to talk to you individually about this to see if there is some kind of work history that may be used for an application. Okay. Thank you, John. እሺ እንግዲህ እሱ ምንድነው ያለው ሁለት ነገሮች ያስፈልጋሉ unemployment ብዙ ጊዜ ቤኔፊቱን ለማግኘት አንደኛው work history ማለት እዚህ አሜሪካ ውስጥ USA ማለት ነው USA ውስጥ የሰራሽበትን ወይም ሰርተሽ የሚያሳይ ዶክመንት ያስፈልግሻል ማለት አንድ ወርም ይሁን አንድ አመትም ይሁን ምንም ካሁን እስከ past 1 year 2 year ድረስ ምንድነው የሰራሽው የት ነው የሰራሽው ስንት ሰዓት ሰራሽ ስንት ብር ተከፈለሽ ምናምን የሚል ኢንፎርሜሽን ያስፈልጋል ሁለተኛ ደግሞ እዚህ ሀገር መስራት መቻል አለብሽ ማለት አሁን አንቺ ሶሻል ሴኩሪቲ ያለሽ ፐርሚት ወርክ ፐርሚት አለሽ እሱ ጥሩ ነው ግን because እዚህ ሀገር ሰርተሽ ካላወቅሽ ግን or ሰርተሽ ካልሆነ ግን ለመስጠት ያስቸግራል ወይም ኳሊፋይ ላታረጊ ትችያለሽ
ግን እሱ ያለው ምንድነው ለማንኛውም እኔም ጋር ከፈለክ ቀጥታ ደውይልኝ ማናገር እችላለሁ አናግርሻለሁ ሌላ ደግሞ DSHS የሚባል አለ DSHS እንግዲህ እንትን ብትሆኝም ሂስትሪ ባይኖርሽም ሰርተሽ ምናምን አላቸው ፕሮግራም እንደ ካሽ አሲስታንት ነገር አለ እንደውም ላስት ታይምም ተነጋግረን ነበር እሱ የሚባለው ምንድነው disaster cash assistant program ይባላል እሱን ደውለሽ ጠይቀሽ እንትን ማለት ትችያለሽ እንደውም የሱ ቁጥር እዚህ ጋር ደውለሽ ቀጥታ አፕሊኬሽን ለመሙላት ከፈለግሽ 877 501 2233 እሱ 877 501 2233 ብለሽ ደውለሽ እንደዚህ ሲቹዌሽንሽን ንገሪያቸው አዲስ መሆንሽን እና ይሄ የካሽ አሲስታንት ፕሮግራም እንዳለ እና እፈልጋለሁ ይሄን ብትያቸው እነሱ ይረዱሻል እና ከሰኞ እስከ ዓርብ ናቸው ክፍት የሚሆኑት ከ8 ሰዓት ጠዋት AM እስከ 3 PM ድረስ እና ሌላም እንደሱ አይነት ነገሮች ሊኖሩ ይችላሉ ኢትዮጵያን ኮሚኒቲ ሴንተርን መደወል እንደዛ ግን ለአንኤምፕሎይመንቱ እዚህ ሀገር ሰርተሽ ሂስትሪ ያስፈልግሻል እና እሱ ከሌለሽ ግን ላይሰጡሽ ይችላሉ ነው ያለው ኦኬ እሺ እናመሰግናለን ሄለን አሁን ደግሞ እሺ ጥያቄ አለ አዎ ሌላ ጥያቄ አንዳንድ ይቅርታ እሺ ምን ችግር የለም በኖርማሊ ዶክመንት የሌለኝ የሆነ ፋይል አግኝቼ ሞልቼ ነበር ፎርም already the work permit ሁሉንም ከፍቼ approved አደረገች ይቅርታ አይሰማም ትንሽ ጮክ በይ አይሰማም approved አድርጎሻል የሚል እሺ አሁንም አይሰማም maybe ከስልኩ ጋር በደንብ more ጠጋበይ ወይም ቮሊዩሙ ሎ ሆኖ ይሆናል እኔ እንጃ አሁንም ትንሽ አይሰማም ግን በቃ በዩና እስቲ በደም ለማዳመጥ ሞክራለሁ ኦሬዲ አንድ ያም እንትን ያልኩት የሞላሁት ፎርም ነበረ ይሰማሻል እሺ አዎ ኦሬዲ በአንድ ሺህ 200 ኤክስትራ ብር የሚጀምረው ነበር I think ከስልክ ወይም ከኮምፒውተር ጋር ሌላ እዚህ ጋር የሚደውል ጋር ቅርብ ሳትሆኝ አትቀሪም ኤኮ እያወጣ ነው maybe ትንሽ ቆይተሽ መልሰሽ ስታር 6 አርጊ እስከዛ ድረስ እስከታስተካኪ ድረስ ወደሚቀጥለው ጥያቄ እንሂድ hello ጥያቄ አለ yes ጥያቄው እንኳን በአጋጣሚ ልጅቷ ውጪ ናት አልደወለችም እኔ መርጃ አድርጊያት ነው ፕሮብለም አለባት የአንኤምፕሎይመንት so ልጠይቅ እኔ ወይንስ እሷ ራሷ ትጠይቃለች ላይ it doesn't matter I mean አንቺ መጠየቅ ትችላለሽ እስኪ ራሷ በትክክል አብራርታ እንድትጠይቅ አና ጥያቄው ጠይቅ እሺ ሄሎ አቤት ይሰማል ጥያቄ መጠየቅ ትችላለሽ ደህና ነኝ እግዚአብሔር ይመስገን አሜን እግዚአብሔር ይመስገን አንኤምፕሎይመንት ማርች 22 አፕላይ ያደረኩኝ ቴምፖራሪ ሊቭ ተሰጠን ከካምፓኒያችን አፕላይ ያደረኩ የሚጠይቁን ፎርማሊቲ ያሟላው ስቲል እስካሁን ድረስ ምንም አይነት መፍትሄ ግን አልሰጡኝም ደውላለሁ ዛሬ የሚያየው ኬዝ ሌላ ሰው ነው ነገ ስደውል ማገኘው ሌላ ሰው ነው ከነገ ወዲያም ሳገኘው በቃ የተለያየ ሰው ነው የሚያስተናግደኝ ግን ምንም አይነት መፍትሄ የለውም ለውጥ የለውም በቃ እስካሁን ያው ነው ምንም አይነት ከ1200 ብር ውጭ ምንም አይነት ነገር አላገኘሁም እንትን አፕሊኬሽንስ የተሞላው ምንድነው የሚለው deny ይላል approve ይላል ምን ይላል በፊት ይል ነበር በፊት ድላይ ይል ነበር አሁን ግን አክቲቭ ሆኗል አክቲቭ እያለ ነው የሚያሳየኝ አሁን
Okay, መጀመሪያ deny ብሎ ነበር አሁን ግን active አዎ April 28 active ማለት ጀመረ እንትን አይደለሽም ምንድነው የሚባለው self employed አይደለሽም የራስ ቢዝነስ ማን አይደለም የምትሰሪበት ቦታ ነበረ Okay እሺ Okay ልጠይቀው most likely የሚለው ደውልልኝ ነው ግን ለማንኛውም ልጠይቀውና እስቲ ሚላን Okay John so the question is very similar to some of the earlier questions which is she filled out the application March 22nd her employer have temporarily laid her off she filled out the form she's been calling ESD but every time she calls she gets a different person and it doesn't seem like she's really been able to get through or be able to like for folks to she's they're answering the phone for her but when they're talking to her they're not really I guess helping her out initially her application said denied but then now as of April 28th it says active so she doesn't understand how it went from denied to active and what it means this is a very common problem of many calls that we've had so there are hundreds of thousands of claims right now and they are well behind in processing the claims. So the good news, it sounds like it is on the way, but if they said that it is active, then that is very good news that it is moving ahead. And when it is approved, you will get money going back to the beginning of the claim. But again, I would welcome you to contact us individually. There's been a lot of problems with people getting access and calling. And when you speak to different people, they should be recording all the information in your claim file. So it's hard to say what the holdup is here, but I would urge you to call Unemployment Law Project. Okay, thank you, John. እሱ ምንድነው ያለው በጣም ብዙ ሰዎች እንትን ስላሉ የሞሉ ነገር ስላለ በጣም እንትን ሆነዋል አርፍደዋል ወይም በጣም ብዙ ስራ በዝቶባቸው ቶሎ ክሌሙን እንትን እያረጉ አይደለም እያስተካከሉ አይደለም ግን ጥሩ ነገሩ ከድናይ አክቲቭ መሆኑ ጥሩ ነው አክቲቭ ማለት እነሱ እየሰሩት ነው ማለት ነው እያስተካከሉት ነው ወይም ሪሰርች እያረጉ ነው ማለት ነው እሱ ጥሩ ነው እንደገና ደግሞ አፕሩቭ ከተደረገሽ በኋላ even ጊዜው አሁን ባውን ሰዓት ራሱ ብትቸገሪ ምንድነው የሚያደርጉት ቤኔፊቱ ልክ መጀመሪያ ስራ ካጣሹ ጊዜ ጀምሮ ነው የሚከፈልሽ ማለት አሁን ወይም አሁንም በሳምንትም በ3 ሳምንትም ካሁን በኋላ አፕሩቭ ቢያደርጉሽ ብሩ ግን ከመጀመሪያ ክሌምሽ ከጀመርሽ ጀምሮ ነው ብሩ የሚሰጥሽ እሱ ጥሩ ነው አያልፍሽም ማለት ነው እና እንደ ያለው ምንድነው እንደዚህ አይነት ብዙ ሰዎች እንዲህ አይነት ችግር አለባቸው እንዲሞሉና ምንም ኢንፎርሜሽን አያገኙም ሌላም ሰው every time ስትደውል ሌላም ሰው ቢያናግርሽም ግን እነሱ ሰዎች ኖት መስጠት አለባቸው ወይ መጻፍ አለባቸው እና ያለው ምንድነው እርግጠኛ አይደለም ለምን ችግሩ እንደሆነ ወይም ለምን ቶሎ አፕሩቭ እንዳላረጉሽ ግን ለማንኛውም ከፈለግሽ more information እኔ ማናገር እችላለሁ ስልክ ቁጥሬን በሰጠሁት 206-441-9178 ብለሽ ደውለሽ መጠየቅ ትችያለሽ ወይኔ አቤት እሺ እናመሰግናለን ለጥያቄው አሁን ወደ ሁለት ጥያቄዎች ቀርተዋል እንግዲህ እሱን እናደርግና ወደ ፕሮግራማችን ለመጨረስ እንሞክራለን እሺ ሄሎ ሄለን ጥያቄ አለ አዎ አለኝ አሁን አንድ ጥያቄ ነበረኝ እኔ ኦሬዲ ምንም እዚህ ሀገር ምንም የስራ ምንም እንትን የለኝም አዲስ ነው ዶክመንቴን ያገኘሁት ያ ማለት ወርክ ፐርሚቴን እና ሶሻል ሴኩሪቲን ኬዝ ማናጀር አለኝ ኦሬዲ እሱ ከሱ ጋር ተመካክሬ በአደልት እና በልጅ የሚሰጣውን እንትን ፕሮፊት እንዳገኝ ብዬ ነበርና የሆነ ፎርም ልኮልኝ ነበር ነን ፋይለር በሚል ማለት ነው
ነን ፋይለር የሚል እንትን ብለውኝ ሞልቼ just IRS approved ብለውኛል congratulations ምናምን ብለው ኢሜል ልከውልኛል it's already submitted ብለው ነበር አሁን ደግሞ accept አድርገውሻል ብለውኝ ነበርና እሱን ማግኘት እችላለሁ ወይ ለኔም ለልጄም የሚፈቀድልን ብር ይኖራል ይሄን ጠይቀሽ ነበር ኦኬ እና እንትን አለሽ ሶሻል ሴኩሪቲ አለሽ ወርክ ፐርሚት አለሽ ከዛ እሱን ነገሮች ካለሽ በኋላ ነው ነን ፋይለር ብለሽ የሞላሽው አው ኦሬዲ በምንም ስራ ወርክ ፐርሚት እንትን ስራ ኤክስፒሪየንስ ስለሌለኝ ያ በሱ ነን ፋይለር በሚለው ነው የሞላሁት Okay. I believe so. Then ጠይቃለሁ see any more information ካወቀ okay John so the question is about someone who this is the same person who said they don't have work history because they're new to America and what they were working with a case manager who told them well even if you can't apply for unemployment you're able to get the stimulus check from the federal government but you need to fill out the non-filer form on the IRS website she has been able to do that and she did receive something that said that she's been accepted or that her application has been accepted do you think that she qualifies for that I mean she's already applied I suppose she just needs to wait but I wonder if you have any insights about that I honestly don't I'm not familiar with the details of that my understanding in general is that they are providing the stimulus checks to people with some kind of work history or people who may have filed a tax return last year or the year before. So this is, I'm not sure, but again, I would encourage people to apply and give correct information when they apply. Okay. All right, thanks. እሺ እንግዲህ እሱ ያለው እንደሰማሽው ምንድነው የሚለው እርግጠኛ አይደለም እሱ ብዙ ጊዜ ስለ አንኤምፕሎይመንት ምናምን ስለሚሰራ ይሄኛውን የፌደራል ገቨርንመንት ምናምን ነገር ስለሆነ እርግጠኛ አይደለም ግን ማድረግ ያለብሽ እንዳርክሽው ነን ፋይለር የሚለውን መሙላት ወይም ደግሞ በትክክል ኢንፎርሜሽን ትክክል መሆኑን በእርግጠኛ አድርገሽ እሱን መሙላት እሱን ነው ሬኮመንድ የሚያደርገው ሌላ ስለሱ ብዙም አላቅም ብሏል እኔም እንደዛ ነው የሚመስለኝ ይሄ ነገር ለማንም ስሪም አትስሪም አሁን for example አንዳንድ ሰዎች አዛውንቶች አሉኛ ኮሚኒቲ ውስጥ አይሰሩም ስራ ላይ ኖራቸው ይችላል ግን ይሄ ነን ፋይለር የሚለው ጋር ሄደው መሙላት ይችላሉ ትልቁ ነገር ምንድነው ሶሻል ሴኩሪቲ መኖሩ ነው ፔፐር ካለሽ ነው ይሄ ነገር ይሄ በፌደራል ገቨርንመንት የሚሰጠው ነገር በፔፐር ካለሽ ነው ከሌለሽ አይሰጡም ግን ካለሽ ሶሻል ሴኩሪቲ ካለሽ ወርክ ፐርሚት ካለሽ ግን ስሪም አትስሪም ብር ይኑርሽም አይኑርሽም ማሙላት ትችያለሽ ብሩም ላንቺ መሰጠት ይቻላል ትንሽ ድሌ ሊሆን ይችላል ያንቺ ትንሽ ሊቆይ ይችላል because መጀመሪያ እነዛ ኦሬዲ ፋይል ታክስ ያደረጉት ሰዎች ሜቢ ቶሎ ለነሱ ሊሰጣቸው ይችላል እኔ አሁን for example እኔ ራሱ ታክስ ሞልቻለሁ ግን still ይሄ ፈንድ ገና አልደረሰኝም እና ሄጄ እዛ IRS application ውስጥ ሳየው ኦንላይን ምንድነው ያለው የንትን የለንም ያንቺ ባንክ አካውንት የለንም አሉኝ ስለሌል የለም ስላሉኝ ሄጄ እዛ ባንክ አካውንቴን ከተትኩኝ እሺ እንነግርሻለን መች እንደምንልክልሽ ምናምን ብለው እሱን እየተጠበቅኩ ነው ስለዚህ ማለት ምንድነው ሁሉም ሰው ኳሊፋይ ማድረግ ይችላል ሶሻል ሴኩሪቲ ካለሽ ፔፐር ካለሽ ኳሊፋይ ታደርጊያለሽ መሙላት ያንን ነገር ታክስ ማትሞይ ከሆነ ብዙ ጊዜ ነን ፋይለር የሚለውን ኦንላይን መሙላት ከዛ ደግሞ መጠበቅና እንግዲህ ማየት ነውና የሚሰጥሽ ይመስለናል እሺ አመሰግናለሁ አንድ እህት አለችኝ እሷም ጥያቄ አላት እሺ ጤና ይስጥልኝ ሰላም ጤና ይስጥልኝ ባለፈውም ደውዬልሽ ነበር የዛሬ 2 ሳምንት ግን አሁን ምንድነው ያ ነገር በያልሽ መሰረት ተስተካክሎ ላስት ዊክ ላይ ኦሬዲ ለባለቤቴ አስገብተውለት ነበር የአንኤምፕሎይመንት ማለት ነው አሁን ደግሞ የዛሬ ሳምንት ሞልተን ያው በየሳምንቱ የሚሞላውን ነገር ሞላንና አላስገቡለትም አሁን አጋጣሚ የዛሬን ልንሞላ ስንል
ኦሬዲ ሜል አርገዋል ሜሉ ምንድነው ምንም አይነት አውቶራይዝ በቃ የስራ አሜሪካ ላይ የስራ ፈቃድም ምንም አይነት ነገር የለህም ኢቭን ባለፈው ያስገባ ነው እንደውም ጠርገው ነበር ያስገቡት ከማርች እንትን ጀምሮ ያለው ነው ያስገቡት የነበረው መልሰን እንዲመልስለት የሚያደርግ እንዲመልስ የሚል ደብዳቤ ላኩለት አሁን ዛሬ ስናነበውና ኮንፊውዝዱን ምክንያቱም ኢቭን ፋክስ አርገንላቸዋል ደብዳቤም ልከውልን ነበር በመሃል ያንብር ከመላካቸው በፊት ፋክስ አርገንላቸው ፋክሱ እንደደረሳቸው እዛው ፋክስ ቦታ ቆመን ኦኬ ሚላውን ሪሲት ወስደናል አሮን አሁን አልገባንም ለምን እንደዛ እንዳሉና ለሱ መልስ ካልሽ የምትላት ኦኬ እና አውቶራይዜሽን ሲሉ ነው አውቶራይዜሽን ስለ ፔፐር ነው የሚሉት ወይስ ስለ ምን አይነት አውቶራይዜሽን የለሽም ማለት ስለ ስራ የስራ ፈቃድ ምንም የስራ ፈቃድ የለህም አመርካሊና ላይክ አልሰራህም አይነት ግን ልከንላችኋል እንትን የተባለ የስራ ፈቃዳችንን ነው የታደሰውን ሁለት ደግሞ በመሃል ላይ ኢንተርቪው ኖሮን ግራንትድ መሆናችንን አሁን አሳይለማችንን ጨርሰን አሳይል ላይ ነን ያለነው ምን አሁን ኔክስት ከሁለት ወር በኋላ ግሪን ካርድ አፕላይ የምናደርግበት ሰዓት ነው ግን አሁን ያን ሁሉ ዶክመንት ልከንላችኋል አያይዘን የሚሰራበትን መስሪያ ቤት ኤቭሪቲንግ ጨርሰን ኦሬዲ ብር ልከዋል አሁን የላስት ዊኩን ግን ምንም አይነት የስራ ፈቃድ አሜሪካ የሰራህበትን ምንም ነገር ስላላልንምና ብሩን የገባው ብር እንዲመልስ ነው የሚልና በጣም ደነገጠ አይ ዶንት ኖ ግን ያተጋለ ስለምን አለው እንዳለ ዶክመንቱ ስላለ ማለት ነው ኦኬ አይ ጥሩ ጥያቄ ነው and I can ask him ግን I think ትልቁ ነገር ማለት ፈልገው ለዚህ ምንድነው አሁን እንዳለው even አንዳንድ ጊዜ ኬስ አለ እንዳለው ማለት ነው እንዲ ሰጥተው ብሩን ከዛ በኋላ ደግሞ አይ የሆነ ኢንፎርሜሽን ትክክል አይደለም ወይም የደረሰን ነገር እንዲ ነው ብለው እንትን ሊሉ ይችላሉ ብሩን መልሱ ሊሉ ይችላሉ እንግዲህ ይሄ አሁን አንድ ኬስ ነው ማለት ነው እኔ የሚመስለኝ ግን እሱ አሁን ያለው እንደ ሎየሮቹ ጋር ደውለሽ በደንብ ኢንፎርሜሽኑን የሰጣችሁን ፔፐር ራሱ ያነበባችሁለት ለሰውየው እንደገናም ደግሞ ሜቢ ኢሜል ማርጋችሁለት በደንብ ኬሱን ይዩና ይነግርሻል ማለት ሜቢ ቀጥታ አፒል ታረግ ይችላል እሱ ያለው እንደዛ ነው ብዙ ጊዜ አፒል እናረጋዋለን ብዙ ጊዜ እናሸንፋለን አለ ማለት መመለስ የለባቸውም ብለው በኮርት ይናገራሉ ከዛ like I don't know what it's called but like በኮርት ተደርጎ አፒል ማድረግ ይቻላል እና ስልክ ቁጥሩ ካለሽ እሱ ጋር ቀጥታ መደወል ነው እነሱ ደግሞ እንትን አይሉም ምንድነው የሚባለው በነፃ ነው ይሄ ሰርቪስ የሚሰጡት because non profit ናቸው government ምናምን ነው ስለዚህ በነፃ ስለሚሆን እንደዛ በደዊ ይሻል ይመስለኛል ግን ምንድነው ሪዝናቸው አይ ሚን አሁን ፋክስ ያደረግ ነገር ሳይደርሳቸው ቀርቶ ነው ለምን ከዛ በኋላ ነው የመጀመሪያውን እንትን የለቀቁትና ትንሽ ኮንፊውዝ ስለሆንኩኝ ነው ሰላሜ ሪዝናቸው እንትን ሊሆን ይችላል የሚለው ነገር ምክንያቱም ሁሉን የተጠየቁትን ነገር ሁሉ ፋክስ አድርገንላቸዋል ፎርሙን መጀመሪያ ስንሞላ የወርክ ፐርሚት የት እንደሰራ ኤክስፓየር ዴቱን ምኑን ሁሉ ነገር ጨርሰን የላክነውና እንደገና እንዴት ባክ አድርገው እንዲያነስ ነገር ሌሎች አሉ የሚለው ጥያቄ ነው definitely I think እንደሱ የሚያደርጉት ምንድነው ብዙ ጊዜ already information ያሉ ሪሰርች ያደርጋሉ approve ያደርጋሉ ግን especially በአሁኑ ሰዓት በጣም ቶሎ approve ለማድረግ እየሞከሩ ስላለ አንዳንድ ጊዜ በራሳቸው ራሱ complete information ላይኖራቸው ይችላል ከዛ more in depth ሲያዩት ደግሞ maybe ጥያቄ ሊኖራቸው ይችላል ለዛ ይሆናል ግን either way ምንም አፒል ማድረግ ትችያለሽ ማለት ልክ አይደለም አሁንም ማግኘት እችላለሁ ብለሽ መልሰሽ እንትን ማለት ትችያለሽ ፕሮሰስ አላቸው እንደሱ አይነት ማለት ነው በሎየር ስለዚህ እሺ እናመሰግናለን ለጥያቄው okay so I'll take one last question እሺ ማለበል ጥያቄ አለ የተነኝ ይባላል አሁን አጭር ጥያቄ ነው ለምታደርጉት ነገር ሁሉ በጣም አመሰግናለሁ በአጠቃላይ የሚሰጠው ኢንፎርሜሽን የሚጠቅም ነው አንድ ቀላል ጥያቄ ቅድም ስልክ ቁጥር ስትናገሪ መጻፊያ ስላልያዝኩኝ አልያዝኩም ነበር ይሄ ዶክመንት የሌላቸው ምናምን ስለካሽ ምናምን እሱን ቁጥር ስላልያዝኩት ለማያዝ ነው
እሺ ምንም ችግር የለም። ኦኬ ሶ ለሱ ቁጥር ምንም ችግር የለም። እሺ ይሄ ፕሮግራም የሚባለው ዲዛስተር ካሽ አሲስታንት ፕሮግራም ነው የሚባለው። ዲኤስኤች የሚያስተካክለው ፕሮግራም ነው እና እሱ ጋር ለመምላት 877 501 2233 2233 ኦኬ ዲዛስተር ምንድነው? ዲዛስተር ካሽ አሲስታንስ ፕሮግራም ነው የሚባለው። Thank you very much. ምንም ችግር የለም። Okay. All right. Okay, thank you. And that let me do one more question since that was a short one. እሺ ጥያቄ አለ? ሄሎ አቤት ሰላም መሰለኝ እንደሆነ አላችሁ? ሰላም ደህና እግዚአብሔር ይመስገን። ጥያቄ ነበር በርግጥ ሰውየው መልሷል ግን ምንድነው ይሄ ደውሉ የሚባለው ላይ አፍተር 3 days መደዳ 3 ቀን ሙሉ ደውዬ አንድ ሰው መለሰችኝ ከመለሰችኝ በኋላ ያው ታሪ እንትኔ አክቲቭ እንደሆነ ያን ኢምፕሎይመንት አክቲቭ እንደሆነ ወርካ ምንም እንዳላገኘው ነው እየነገርኳት ያለ ነው ቁጥር መሰጠኝ 1800 ይሄ 318 የሚባለውን ክሌም የሚደረግበትን ሰጠችኝ ነው ይሄ እኔ ለክሌም አይደለም የደወልኩት እኔ ቤኔፊቴን አላገኘሁም ነው እያልኩሽ ያለውትና ትራንስፈር አድርጊኝ እያልኳት ነው ወደ 1800 318 ወደሚለው ደውለሽ እዛ ኦፕሽን አለ እዛ ግቢና ኦፕሽንሽን መርጠሽ ነው እየነገርኳት ፕሊዝ ትራንስፈር አድርጊኝ እያልኳት እና አሁን ይሄ ደውሉ የሚባል ነገር ምንም የሚየረዱ አይደለም አይ ዶንት ቲንክ እኔ ቢዚ ሆኖ አይመስለኝም እየቀለዱብን ነው መሰለኝ ለኔ ማለት ነው እየነገርኳት አንጋፋ አረገችብኝ ተመልሼ ወደዛ ገብቼ ስደውል ሁለት ነገር ነው ኦፕሽን የሚሰጥሽ ክሌም ለማድረግ ከፈለግሽ ቆይ ይላል ክሌም ለማድረግ ለሌላ ጥያቄ ከሆነ በኔፊት ከሆነ ወደዛኛው ወደ ደወልኩላት 1800 ወደሚለው ጊቢ ነው የምትለው ሁለት ኦፕሽን ብቻ ነው ያለውና ሮንግ ነገር እየነገሩ ነው እየተጫወቱብን ያሉት ኦሬዲ ቤኔፊቱ ያሳያል ብር ነው ያልገባልኝ ኤፕሪል 12 ነው አፕላይ ያደረኩት እኔም ጌቱም አላገኘንም እሺ ሰውየው ደውሎ ብሏል አይ አንደርስታንድ ግን ሰዎቹ ግን እዛ ጋር የማይመልሱት ነገር ነው የቢዚነት አልመሰለኝም ብዬ ነው okay let me ask እሺ okay so the caller said that they applied for their employment April 12th pretty much it's very much just she wanted to just say that she is feeling like is it really that they're busy or are they just like don't want to help people they don't want to really service people because the person that she spoke to at ESD kept telling her you just need to call the phone number for the claims office or whatever and she felt like no but my question is why is it still active it's not saying that it's saying that it's giving me certain money but I'm not getting it so she felt like she was not really getting through the person that she was speaking to and the person just decided that or the person pretty much said they're not able to help her she has to call the claim number and when she's there she has to ask just ask there and so she's just very frustrated and she feels like are they just trying to not help us is that why they're not answering or are they really busy like that's what she's asking okay well they are very busy with hundreds of thousands of claims when they were not ready for this they say they're hiring new people our office gets complaints from people from everyone all kinds of people who have been US citizens people who speak other languages everyone seems to be having problems with the system right now I urge you to keep working with them but also feel free to contact me individually John Tirpak at Unemployment Law Project 206-441-9178 extension 102 because I am working to advocate to have better access for the system and I need to talk to people with individual problems and situations so we can help. I would like to Hello John we can't hear you Hello I think we might have lost him እሺ እንግዲህ
እስኪመለስ ድረስ ሰምተሻል እንግዲህ የሚለው አዎ በጣም ቢዚ ናቸው እንደገና ደግሞ ሌላ ሞርን ሰው ለመቅጠር እየሞከሩ ነው እና ብዙ እንደዚህ አይነት ኮምፕሌንት ሰምቻለሁ እኔ ኦፊስ ሲቲዝን ከሆኑ ሰዎች ሲቲዝን ካልሆኑ ሌላ ቋንቋ የሚናገሩ ሰዎች ሰው ለኛ ብቻ አይደለም ለኢትዮጵያኖች ወይ whatever አይደለም ይሄንን ነገር ሁሉም ሰው በጣም የተቸገረ ነው ግን እኔ ደግሞ እንዲ ኢንፎርሜሽን ወይ እንዲ ESD ለሚሰሩት ሰዎች አድቮኬት ወይም ችግር እንዳለ ለመንገር ሚረዳኝ ሰው ቀጥታ ሳናገር ነው ስለዚህ ደውሉልኝ እንደገናም ደግሞ እኔ ማለት ይፈልኩትኝ አንድ ነገር ምንድነው አንድ ሪሶርስ አንዳንድ ጊዜ ያተጠቀም ሊኖር ይችላል እሱ ሪሶርስ ምንድነው እንትን የሚባል ነገር አለ የራሳችን ስቴት ሪፕሬዘንታቲቭ የሚባሉ አሉ አሚን የምንመርጣቸው ሰዎች አሉ እዚህ የኛ ስቴት ውስጥ ማለት ነውና ስቴት ሪፕሬዘንታቲቭ ስቴት ሴኔተር የሚባሉ አሉ እነሱ ጋር ስንደውለን በኬስ ሊረዱ ይችላሉ እንደውም አንዳንድ ጊዜ ሰምታችሁ ሊሆን ይችላል አንዳንድ ጊዜ ኢሚግሬሽን ችግር ሲኖር ምናምን የራሳችንን እኛ ሰፈር የሆኑትን ወይ እኛ አካባቢ የተመረጡትን ሰዎች አነጋግረን እነሱ ደግሞ ለኛ ለመርዳት ሄደው ለፌደራል ገቨርንመንት ያናግሩልናል ወይም በስቴት ገቨርንመንት ያናግሩልናል እና እነሱ ምንድናቸው ስቴት ሪፕሬዘንታቲቭ ወይም ደግሞ ስቴት ሴኔተር ይባላሉ በየሰፈሩ ይለያያል ለሁሉም ሰው ይለያያል የኔውን ሰፈር 37 ዲስትሪክት ይባላል እና ሁለቱም ሰዎች አቃቸዋለሁ ሼረን ሳንቶስ ምትባል ሴትዮዋለች አንደኛው ደግሞ ኤሪክ ፓተግሩም ይባላል እና አሁን ኤምፕሎይመንት አፕሊኬሽን እየሞላው ቢያስቸግረኝ እና እነሱ ብደውል ባያነሱ እነዚህን ሰዎች ደውዬ እነግራቸዋለሁ አንኤምፕሎይመንት እየሞላው ነው ግን ምንም ኢንፎርሜሽን አላገኘውም በጣም ተቸግሬያለሁ እና እነሱ ሊረዱ ይሞክራሉ because እነሱ እዛ ስቴት ውስጥ ስለሚሰሩ ይተዋወቃሉ እንደዛ ነገርም አለ እሱንም መሞከር ጥሩ ነው እነሱ ጋር ለማድረግ legislative washington.gov ነው የሚባለው ስቴት ሪፕሬዘንታቲቫችሁን ፈልጋችሁ ስልክ ቁጥራቸውም እዛው ይኖራል ደውላችሁ ለዲስትሪክታችሁ መጠየቅም አንድ ኦፕሽን ይመስለኛል እሺ እንትን ኤክስቴንሽን ነምበር አንዴ 100 አለ መልሶ ደግሞ አሁን 102 አለ ልክ ነሽ እሺ I don't know I think በሆነ ምክንያት oh he's right here okay all right John so the question was with your extension is it 102 or is it 100 it is 102 oh 102 everybody's calling 100 and 02 ነው extension እናመሰግናለን John sorry I think your call dropped but do you have any last things to say I think we're done with questions but if you have any last minute things that you want to add I don't know when it cut out but I wanted to add that if people are having trouble with with help from Department of Social and Health Service with the disaster relief. There's an organization in Seattle that helps people called Solid Ground, and Solid Ground's phone number is 206-694-6700, 206-694-6700. Also, I just want to thank everyone for inviting me here today. This is very important that we have good communication, and I hope this will be the start of future communications. I can come back in the future for other calls of this nature, and I urge people to call our office for help. Thank you. Thank you so much, John. We really appreciate you taking the time. I know it's Sunday, it's Mother's Day. We really appreciate this is really quality information, and I think that's the biggest thing I'm trying to do with these calls is get people accurate information, connect them with credible organizations so that, you know, they are able to get the support that they need. So I really appreciate your time and your just staying on all this minutes in the call and answering all these questions. I really appreciate it. Thank you. Okay. Yeah, thank you, John.
እሺ እንግዲህ በጣም እናመሰግናለን ለጥያቄያችሁ ኢንትረስታችሁ መታችሁ ጥያቄውን ገስቶችን መጠየቃችሁና በጣም ያስፈልጋል even እናንተ ራሱ ዝም ብላችሁ ለራሳችሁ ብትጠይቁም ሌላ ሰው ራሱ በጣም ይረዳል ለእናንተ ብቻ ሳይሆን ለኮሚኒቲያችሁም እየረዳችሁ ነው ማለት ነው ጥያቄ ስትጠይቁ በጣም እናመሰግናለን እንዳልኳችሁ የአንድ ነገር ለስሞል ቢዝነስ ማለት መፈልገው ከመጨረሳችን በፊት ለስሞል ቢዝነሶች እንዲሱቆች ምናምን ያላችሁ ሰዎች አሁንም የፌደራል ገቨርንመንት ፔቼክ ፕሮቴክሽን ፕሮግራም የሚባል አለ ይረዳ አይነት ብር አለ እንደገናም ደግሞ ሌላም ኢኮኖሚክ ኢንጁሪ ዲዛስተር ሎን የሚባልም አለ ለማንኛውም ግን ቀጥታ ኦፊስ ኦፍ ኢኮኖሚክ ዴቨሎፕመንት የሲቲ ኦፊስ ደውላችሁ ቀጥታ እነሱ አናግሯችሁ ምን አይነቱን ጋር የቱ ጋር አፕላይ ማድረግ እንዳለባችሁ ይረዷችኋል የነሱ ስልክ ቁጥር 206 684 8090 እሱ ጋር ደውላችሁ መጠየቅ 206 684 8090 ደውላችሁ ስለ ስሞል ቢዝነስ መጠየቅ ትችላላችሁ በጣም እናመሰግናለን ሁላችሁም ማህሌት አለማየሁ ጆን እናመሰግናለን ገስታችንን እንደገናም እናንተም መጣችሁ ጥያቄ ጠይቃችሁ አዳምጣችሁ ስለተሳተፋችሁ በጣም እናመሰግናለን ዌብሳይቴን ሌላ ጊዜ ያለፋችሁ ፕሮግራም ካለ ይሄን ራሱ ለሌላ ሰው ይጠቅመዋል ምትሉ ከሆነ መላክ ከፈለጋችሁ ዌብሳይቴ ጋር ግቡና በየማክሰኞ የሁድ ያለፈውን አፕሎድ አድርጌ ያስቀምጠዋለሁ እዛ www.misgano.com ብላችሁ ዌብሳይቴ ጋር ገብታችሁ እዛ ማየት ትችላላችሁ ያለፋችሁን ፕሮግራም ለኔ ጥያቄ ካላችሁ ሁድ መልሼ እዚህ መጥቼ መመልሰው እኔ ጋር መደወል ትችላላችሁ 503 663 8391 ለደወለኝ ሰው ሁሉ በአንድ አልደውልም ጊዜ ስለሌለኝ ግን እዚህ ፕሮግራም ላይ አንድ ላይ ጥያቄዎችን ይዤ አቀርባለሁ እስከሚቀጥለው ሳምንት እስከነገናኝ ድረስ እንግዲህ ደህና ሁኑ ሃፒ ማዘርስ ዴይ ማም ለራሴ ለእናቴ እና ለሁላችሁም እናቶች ለሆናችሁ ሃፒ ማዘርስ ዴይ ላለውኝ alright thank you everybody እሺ እንግዲህ ቻው እንደሚቀጥለው እሁድ እንገናኛለን መለሰን አንድ ሰዓት ላይ bye bye